ይላል እና ሰገደ የሚለው ቃል ብዙ ጊዜ ይጠቀሙበታል። ሰገደ ማለት ኤክስክሉሲቭሊ አምልኮ ማለት አይደለም። አክብሮንም እስካለው ድረስ አዎ እንሰግዳለን። ለምንድን ነው የምንሰግደው? ለአክብሮት ነው። እና ይሄ እንደው በጣም ቀላል ነገር ሆኖ የሆነ ወደ ሌላ ነገር ካልሆነ በስተቀረ እንትን ነው። ሌላው ብዙ የሚነሳ ነገር አለ። አዎ የአክብሮት ስግደት እኮ አግባብ ነው፣ ግን እንደው መሬት ላይ መውደቁ የሚሉት ነገር አላቸው። ያን ያክል አሁን እኮ አዎ ቆመን ትንሽ ዝቅ ማለት አክብሮት ሊሆን ይችላል። እንደውም ወንድማችን ቅድም ስትናገር አንድ ያ ከፕሮቴስታንት የመጣው እኔም በኢትዮጵያን ካልቸር ነው ያደግኩትና ሽማግሌዎች ሲመጡ ከአክብሮት አንጻር ትንሽ ዝቅ ላለው አለ። ግን እንደው መሬት ላይ እኮ መውደቅ አምልኮ አይደለም እንዴ ምናምን ነገር ደግሞ ወደሚለው ነው መጣና፣ እንደ ክርስቲያኖች ወንድሞች ሀሳቡ ምን እንደሆነ ለማብራራት ያክል እንደው ስለ መሳለማችን ጥያቄ ሲነሳ የቤተክርስቲያናችን ትምህርት ምንድን ነው? ይሄ የስርዓት ትምህርት ነው። ስለዚህ የስርዓት ትምህርት ደግሞ ያው ሁልጊዜ የምንማረው ከስርዓት መጽሐፍቶቻችን ላይ ነው። ከስርዓት መጽሐፍቶቻችን ላይ ነው። ቅድም ጥምቀትን ምሳሌ አድርጌ ነገራችኋለሁ። ለምሳሌ ጥምቀት የዶግማ ትምህርት ነው? ያው ትምህርት ነው። እንደው ከሚስጥራት ቤተክርስቲያን ውስጥ አንዱ ሚስጥር ነው ጥምቀት። ነገር ግን ለምንድነው ህፃናት ወንዶች በአርባ ቀን ሴቶች ደግሞ በሰማንያ ቀን የሚጠመቁት ከተባለ ይሄ ስርዓት ነው። ስለዚህ ይሄ ስርዓት ስለሆነ ያንን ስርዓት ደግሞ በስርዓት መጽሐፍት እንዳኘዋለን እንማማርበታለን። ከዛ ውጭ የሰባ ሀሳብ አይደለም የተነሳው። ባጭሩ እኔ በአራት ነጥብ የምነግራችሁ ነገር ምንም የሰባ ሀሳብ አይደለም የተነሳው። እንደው ይህ እንደው በቃ እንደው ለኦርቶዶክሳውያን እንደው አዲስ እንግዳ የሆነ እንደው በቃ እንደው ው ብለን የምንጨነቅበት አይነት ሀሳብ አይደለም የተነሳው። ሲጀምር ተነስቶ ማያቅ በዚህ በቲክታክ ፕላትፎርም ላይ የቤተ ክርስቲያኒቱ ትምህርት በቃ እንዴት ነው ይህ ነገር ሊያስብል የሚችል ትምህርት ተነስቶ ማያቅ። ግን ለምንድን ነው የምንሳለመው? ባጭሩ ለምንድን ነው የምንሳለመው? ኤርሚያስ ወይዘሮ ኤርሚያስ በለኝ ስላለ ኦልሬዲ ሁላችሁም ከዚህ በኋላ በሉኝ ስላለ በሉት፣ ወይዘሮ ኤርሚያስ በሉኝ ስላለ እንለዋለን። ኦኬ፣ ስድብ አይደለም። ስለዚህ በሉኝ ደስ ይለኛል ስላለ እንለዋለን። ምክንያቱ ያው ጡረተኛ ስለሆነ ማለት የሴት ጡረተኛ ስለሆነ ወይዘሮ በቃ በሉኝ፣ እሷ ናት አባወራ፣ እኔ ወይዘሮ በሉኝ ብለዋል፣ ሰው እንለዋለን። እና ይህ ግለሰብ ምንድን ነው ያለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይሳለማሉ። የድቁና ስም አለኝ እያለ እንደው ሲቀጥፍ የነበረ ግለሰብ ደግሞ ለጥቆ እያለ ነው ማስረጃ የሚሰጠው። እና ለጥቆ አለና ሲጨርስ ለምንድን ነው የምትሳለሙት? ከየት አምጥታችሁ ነው አለ። ስለዚህ መጽሐፍ ቅዱሳችንን ሪፈር አደረግና ስፔሲፊክ አድርጎታል። በደንብ አዳምጡኝ። ስለ ስግደት አይደለም ይጠየቅ። ለምሳሌ ለእስራኤል ከተማ ለቦታው ስለተሰገደው ነገር ምናምን እንዳታወሩኛል። ቀነኝ በሱ ቤት ነገሩን ማክበር ነው። ስለዚ ነገር ምንም ነገር እንዳታወሩ፣ በቃ ለምን እንደምትሳለሙ ብቻ አስረዱኛለ። ምንም ይሄ እንደው ከባድ ነገር አይደለም። እና መጽሐፍ ቅዱሳችን ከዚህ አንግል ምን ይነግረናል? ኦኬ፣ ሰው በመጀመሪያ መሳለምን ማለት ነው። መሳለም ማለት ሰላምታ መስጠት ማለት ነው። ምንም ሌላ ምንም አረጋዊ ስምኦን ክርስቶስ ኢየሱስን ታቅፈው ተሳልሞታል። ተሳልሞታል ማለት ሰላምታ ሰጥቶታል። በነገራችን መሳለም ክርስቲያኖች አምልኮ አይደለም። መሳለም አምልኮ አይደለም። ለምንድን ነው አምልኮ አይደለም ያለው? እንመጣበታለን። መሳለም አምልኮ አይደለም። መሳለም ሰላምታ መስጠት ነው። እና ይሄንን መንፈሳዊ ሰላምታ መስጠት ከየት መጣ ነው? ከመጽሐፍ ቅዱስ ላይ ለተቀደሱ ሰዎች፣ ለተቀደሱ ቦታዎች፣ ለተቀደሱ ስፍራዎች፣ ለቅዱሳን መላእክት እኛ አማኞች እኛ ክርስቲያኖች ሰላምታ እንሰጣለን። ከየት አምጥተን ነው የምንሰጠው? መጽሐፍ ቅዱሳችን ምሳሌ ይነግረናል። በነገራችን ላይ አንድ ነገር አስተውላችሁ አድምጡኝ ክርስቲያኖቶች ወንድሞቼ፣ አንድ አስተውላችሁ እንድታደምጡኝ የምፈልገው ነገር መጽሐፍ ቅዱሳችን አንዳንድ ነገሮችን እንደ ኤጀንት አድርጎ ይነግረናል። ማለት ሁሉንም ነገር እንደዚህ ነው እንደዚያ ብሏል፣ ለገሌ እንደዚህ ተሰጥቶታል፣ ለገሌ እንደዚህ ነው እያለ ማብራሪያ አይሰጥም። አንድን ሀሳብ በቃ ወኪል ያደርግና በቤተክርስቲያን ይቻላል ወይስ አይቻልም የሚለውን ነገር በዚያ ይፈቅዳል። ለምሳሌ እኛ ኦርቶዶክሳውያን እናታችን ቅድስት ድንግል ማርያምን እናታችን እንላታለን። ከየት አምጥተን ነው እናታችን ያላት? የወለደችው ክርስቶስን ሆኖ ሳለ እኛ እንዴት ነው ከየትኛው የመጽሐፍ ቅዱስ ክፍል ማስረጃ አግኝተን ነው እናታችን ብለን የምንጠራት? ምክንያቱም በቀራኒው ተራራ ላይ
ዮሐንስ በአዲስ ኪዳን ኤጀንት ኦፍ ዘ ወልድ ነበረ፣ የአዲስ ኪዳን አማኞች ወኪል ነበረ። ስለዚህ በዛ በቀራኒው መስቀል ላይ ጌታችን ኢየሱስ ክርስቶስ ተሰቅሎ ሳለ ዮሐንስ ኤጀንት ኦፍ ዘ ወልድ ነበረና ለዮሐንስ እነኋት እናት አንቺ ሆይ እነሆ ልጅሽ አለና ለእኛም እናትነት ጸጋን ሰጠ። የማንን? የእመቤታችን የቅድስት ድንግል ማርያም። በተመሳሳይ ደግሞ ልክ እንደዚሁ ተመሳሳይ ጥቅስ ልንገራችሁ። አስርቱ ትእዛዛት ለማን የተሰጠው? ክርስቲያኖች፣ አስርቱ ትእዛዛት ለማን የተሰጠው? አስርቱ ትእዛዛት ለሊቀ ነቢያት ለቅዱስ ሙሴን የተሰጠው፣ ለቅዱስ ሙሴ። እሺ፣ አስርቱ ትእዛዛት ለእኛ ለክርስቲያኖች በየቤታችን በር እየተንኳኳ ተሰጥቶናል? በፍጹም። ሙሴን ሲና ተራራ ላይ አምላካችን እግዚአብሔር ጠርቶ ያንን ህግ ሰጠው። ያንን ህግ ግን ዓለም ላይ ያለ ህዝብ አጠቃላይ ያከብረዋል። በስመ አብ ወወልድ ወመንፈስ ቅዱስ፣ መብራት ጠፋ። እሺ እንቀጥል። ስለዚህ ያንን ህግ በዓለም ላይ ያለ ህዝብ በአጠቃላይ ያከብረዋል፣ ያከብረዋል። እሺ በጣም ጥሩ። ስለዚህ ሙሴ ኤጀንቶ ዘወልድ ነበረ። ስለዚህ ሙሴን አብነት አድርጎ ሲሰጥ፣ በነገራችን ሙሴን አብነት አድርጎ የሰጠን በቃ ለሁላችንም ያ ህግ ህግ እንደሆነ ለማጠየቅ። በተመሳሳይ መሳለምን ኬታ መጣ ነው ኦኬ፣ ሰላምታ መስጠትን ኬታ መጣ ነው ከተባለ ግን የሉቃስ ወንጌል ምዕራፍ 1 ከቁጥር 9 ላይ ያለውን ቃል መመልከት ትችላላችሁ። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ተሳለማት፣ ለግዑዝ ነገር አሳዩን ይላል። በመጀመሪያ እኮ መሳለምን እራሱ አላመንም። በነገራችን ላይ መሳለምን ኦኬ፣ ይሄ መሳለም የሚለውን ነገር በራሱ አላመነበትም እኮ። ግን ኦኬ፣ ለድንግል ማርያም የተባለውን በጥቅስ ስላየ ደግሞ ጀስት ይወርድና እንደ ልጅ በነጉዝ የሆነ ነገር ምናምን አካኪ ዘራፍ ጩኸት ምናምን ያመጣል። እሺ ቅዱስ ገብርኤል እናታችን ቅድስት ድንግል ማርያም ምን አላት? ጸጋን የተመላሽ ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሎ ሰላምታን አቀረበላት። በጣም ጥሩ። የዚህ ጊዜ እመቤታችን ቅድስት ድንግል ማርያም ምን አለች ይላል? ይህ እንደምን ያለ ሰላምታ ነው አለችው ይላል። ይህን ሻማ ላጥፎ መሰለኝ፣ መልኬ እንዳያስፈራችሁ፣ መብራት ጠፍቶ ነው ጋይስ፣ አደራ እንዳትደነግጡ። እሺ ስለዚህ እናታችን ቅድስት ድንግል ማርያም ምን አለች? በዚሁ ቅጽበት ይሄ እንደምን ያለ ሰላምታ ነው አለች። እንደምን ያለ ሰላምታ ነው ይዚ ቅዱስ ገብርኤል ለእርሷ ሰላምታን ስለሰጣት። እንዴ በነገራችን ላይ ቅዱስ ገብርኤል ብቻ ሳይሆን እናታችን ቅድስት ድንግል ማርያም ለቅዱስ ኤልሳቤጥ ሰላምታን ሰጥታታለች፣ ተሳልማታለች ማለት ነው። ምንም አዲስ እንግዳ የሆነ ነገር አይደለም። ለተቀደሰው ነገር ሰላምታ ይሰጣል። ይሄ መንፈሳዊ ሰላምታ ነው። መሳለም ማለት ባይሰልፍ ወርዱ ወደ አማርኛ ሲተረጉም ሰላምታ ማለት ነው። ከየት አመጣችሁት? ከዚህ መጽሐፍ ቅዱስ ክፍል ላይ። እሺ ሰው ለምንድን ነው ለተቀደሰው ስፍራ ሰላምታ የምንሰጠው? ምክንያቱም ለተቀደሱት ሰላምታ መስጠት እንደሚቻል መጽሐፍ ቅዱስ ስለነገረን በዚህ መጽሐፍ ቅዱስ ክፍል ላይ። ቅዱስ እግዚአብሔር ብቻ ነው፣ የእርሱ ቅድስና የባህሪው ነው፣ ማንም አይሰጠው ማንም አይነጥቀው፣ ገንዘቡ ነው። ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለቅዱሳን መጽሐፍት፣ ለቅዱሳን ቦታዎችና ለቅዱሳን ስፍራ በአጠቃላይ ቅድስና የተሰጠው በጸጋ ነው። በደንብ አድምጡ። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መጽሐፍት፣ ቅዱሳት ቦታዎች በአጠቃላይ አንድ የሚያደርጋቸው ነገር ምንድን ነው? ለእግዚአብሔር የተለዩ የተቀደሱ መሆናቸው ብቻ ነው። ስለዚህ እነዚህ በአንድነት ምንድን ናቸው? ቅዱሳት ናቸው። እነዚህ በአንድነት ምንድን ናቸው አልኳችሁ? ቅዱሳት ናቸው። ቅዱሳን መላእክት ምንላቸውም፣ ቅዱሳን ሰዎች ምንላቸውም፣ ቅዱሳት ቦታዎችም ጭምር፣ ቅዱሳት መጽሐፍትም ጭምር ሁሉም በአንድነት ምንድን ናቸው? ቅዱሳት ናቸው። ለእግዚአብሔር የተለዩ የተመረጡ ቅዱስ የሆኑ ናቸው። ቅድስናን ከየት አገኙት? ከአምላካቸው ከእግዚአብሔር በጸጋ ከረከሱት ነገሮች ሁሉ የተለዩ ስለሆኑ ቅዱስ የሚል ቅጽል አላቸው። አጭርና ግልጽ። ስለዚህ ለተቀደሰው ስፍራ ለእግዚአብሔር መቅደስ ሰላምታን የምንሳጠው ወይም ደግሞ በእነሱ አባባል የምንሳለመው በዚህ መጽሐፍ ቅዱሴ ማስረጃ ነው። በዚህ መጽሐፍ ቅዱሴ ማስረጃ ነው እና ይሄን ያክል የሰባ ሀሳብ አይደለም። ለማንኛውም እግዚአብሔር ልብ ይስጣቸው። ኦኬ ፈለገ ቄሎስ፣ እሺ ሀሳብ አለኝ ስትል ነበር፣ ለአንተ ምድል ስጥ። እሺ ፈለገ፣ እግዚአብሔር ይስጥልን። ሰላም፣ እንዴት ናቸው? መምህር ዳዊት ሰላም ናቸው? እግዚአብሔር ይመስገን። ሰላም ሰላም ወንድማችን፣ እንዴት አለ? ምናልባት ዛሬ በሰራው ነገር እኔ ሳላደንቅ አላልፍም። ምክንያቱም የተነሳው ሀሳብ በእርግጥ የወረደ ሀሳብ ነው። ማንም ሰው እንደዚህ አይነት ሀሳብ ሊጠይቅ አይችልም። እኛ ኦርቶዶክሳውያን እንደዚህ አይነት ሀሳቦች እንሰብስብ ብንል
ፕሮቴስታንት የሚባለው ዓለም ፈርሶ ይጠፋ ነበር ዛሬ። እንዲህ አይነት ልክስክስ ሀሳቦች እኛ አናነሳ፣ ምክንያቱም መሰረታዊ የሆኑ ብዙ የተካዱ ነገሮች አሉና ማለት ነው። እነዚያ ነገሮች ስለሚቀድሙ እንዲህ ስርዓት በሆኑ ጉዳዮችና ለጥያቄ የማይቀርቡ ሀሳቦችን እያነሳን ጊዜያችንን አንጨርስም። አንተም ብለኸዋል፣ ግን እግዜር ይስጥልን በደንብ አድርገህ እዚያ ቦታ ላይም ጠቅሰዋል። ምናልባት በዚህ ጉዳይ ላይ ሀሳብ ለመስጠት ያክል ብዙ መጻሕፍትን በምናነብበት ሰዓት፣ ምናልባት በትምህርት ቤትም በተረዳንበት ሰዓት መናፍቃን ይሄ የማያምኑ ሰዎች እንግዳ ትምህርት ብለው ይቀበሉታል። እንዲህ ቤተክርስቲያን መሳለምን፣ ቅዱሳት መካናትን መሳለምን፣ እንዲሁ ደግሞ የተለያዩ ቦታዎችን ስንሳለም በጣም ከሚያሳዝነው ነገር በዘመናት መካከል የተጀመረ ከሐዋርያት ዘመን ጀምሮ ያልነበረ እያሉ ይናገራሉና ይሄ ፍጹም ስህተት ነው። ይህ ኦርቶዶክሳዊ አስተምህሮ ነው። እኛ ምናልባት ከመጽሐፍ ቅዱስ ተነስተን ነው ቤተክርስቲያንን የምንሳለመው። ምናልባት በቅዱሳት መካናት አጸድ መቀበር እንኳን ለመዳን የሚያስፈልጉ ነገሮች ወይም ደግሞ በጣም ከሚገርም ነገር የተፈጸሙ ሌላኛ የመዳኛ መንገድ ነው ብላ የምታስተምር የሚመስላቸው ሰዎች ናቸው። ቤተክርስቲያንን በምንሳለምበት ሰዓት የሆነ ጌታ ኢየሱስ ክርስቶስ ካደረገልን መስዋዕትነት ደሙን ያፈሰሰልን ነገር አለና ከዚያ ጋር እያነጻጸሩ እኛን ያለ ስማችን ሲሰጡን እንመለከታለን። እና ይህ መጽሐፍ ቅዱሳዊ ነው። ምናልባት አድረግ ለመናገር ያክል የቦታንና የጊዜን የመሳሰሉ ነገሮች ቅድስና በተመለከተ እግዚአብሔር በመጽሐፍ ቅዱስ ያስቀመጠው ነገር አለ። የቦታን ስንመለከት ለምሳሌ ለሙሴ ለሊቀ ነቢያት ሙሴ ኢያሱ 5:13 ላይ እንደተጠቀሰው አንተ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ እስኪባል ድረስ ተነግሮታል። አንተ የቆምክባት ስፍራ ነው የተባለው። ስፍራዋ ምንድናት? ቦታ ናት። ይህንን ስንመለከት ለሊቀ ነቢያት ሙሴ የምድያምን ካህን እኮ የአማቱን የዮቶርን በጎች በኮሬብ ይጠብቅ በነበረበት ጊዜ ቁጥቋጦ በእሳት ሲነድ፣ ሆኖም ግን ከእሳት የተነሳ ቁጥቋጦ ሳይቃጠል ባየ ጊዜ ልሂድና ቁጥቋጦ ስለምን አልተቃጠለም ልየው፣ ይህ ታላቅ ራእይ ልይ ባለ ጊዜ በሳሳ ጊዜ፣ ያን ጊዜ እግዚአብሔር እኮ ከቁጥቋጦ ውስጥ እርሱን ጠርቶ ምንድን ነው ያለው? ወደዚህ አትቅረብ ነው ያለው። አንተ የቆምህባት ስፍራ ነው ያለው። አንተ የቆምህባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው ያለው። ስለዚህ ቅድስናን በተመለከተ በእውነት በሁለት ይከፈላል ተናግረዋል። የባህሪ ቅድስናና የጸጋ ቅድስና ነው። የባህሪ ቅድስና ለእግዚአብሔር ብቻ የሚገባ ነው፣ ከማንም ያላመጣው ማንም የማይወስድበት ቅድስና ነው። የጸጋ ቅድስና ለቅዱሳን የሚሰጥ ነው፣ ለሌሎች የሚሰጥ ነው ቅድስናው። ያ ቅድስና ደግሞ ዘላለማዊ ቅድስና ነው። ምናልባት ያ ቅድስና ይጠፋል ተናግረዋል። ቅድም ሳጥናኤልን አንስተ ተናግረዋል፣ አብራርተዋል። ግልጽ ጉዳይ ነው። ሳጥናኤል ቅዱሳን ከሚባሉት መካከል ነበረ፣ ኋላ ሲወድቅ ደግሞ ርኩሳን ከሚባሉት መላእክት ጋር ተደምሯልና ስለዚህ ቅድስና ይጠፋል። ነገር ግን ቅድስናን ሲያለብሰን እግዚአብሔር፣ የጸጋ ቅድስናን ሲሰጠን እግዚአብሔር፣ ሲያከብረን እግዚአብሔር የተለየ ቦታም አለን። ስለዚህ አንደኛ የቦታን ቅድስና እንመለከታለን። የቦታውን ቅድስና በሰፊው ማየት ይቻላል ከመጽሐፍ ቅዱስ እያነሳን። የኮሬብን ተራራ ስለ ኤልያስ ስናወራ በኮሬብ ተራራ ላይ የተደረገውን እውነት ማየት ይቻላል። ሌላኛው ደግሞ የጊዜን ቅድስና እግዚአብሔር ዕለታትን ከዕለታት ቀናትን ከቀናት እየከፋፈለ ቅድስናን ሲሰጥ እንመለከታለን። ለምሳሌ ስድስት ቀን ሰርቶ ሰባተኛው ቀን አርፎባታል። ዕለተ ቀዳሚ ሰንበት ምን ብሏታል? የተቀደሰች ቀን ብሏታል። የተቀደሰች ዕለት ብሏታል። ስለዚህ ይህንን ማየት ያስፈልጋል። ይህንን ማየት ያስፈልጋል። ታዲያ የተቀደሱ ቦታዎችን መሳለም ለምን ያስፈልጋል? ለምንድን ነው የሚያስፈልገው? መጽሐፍ ቅዱሳዊ ነው ወይ ብለን ስንመለከት የሐዋርያ ሥራ ምዕራፍ 18 ቁጥሩን አላስታውሰውም ስንመለከት ቅዱስ ጳውሎስ ቤተክርስቲያን ሰላም ሲል እንመለከታለን። መሳለም ማለት እኮ ሰላም ማለት ነው። መሳለም ማለት እጅ መንሳት ማለት ነው፣ ሌላ አይደለም። ስለዚህ ቅዱስ ጳውሎስ በዚያ ቦታ ላይ ታሪኩን ጠፋኝ ቤተክርስቲያንን ሰላም ሲል መጽሐፍ ቅዱስ ያስቀምጠዋል። ይሄ ከነ ጳውሎስ ዘመን የነበረ ነው። ለምንድን ነው እኛስ የምንሳለመው? መሳለሙ ለምን አስፈለገ? ጥቅሙ ምንድን ነው የሚለውን ስንመለከት እንደ ኦርቶዶክሳዊ አስተምህሮ እግዚአብሔር በተለያየ ሁኔታ
የተገለጠባቸውና እርሱ ባወቀ የአምላካዊ መገለጥንና የመግቦት ስራውን የሰረባቸው ቦታዎች እና ጊዜያት ከሌሎች ቦታዎችና ጊዜያት ተለይተው የተቀደሱ መባላቸውን በብሉይም ሆነ በአዲስ ኪዳን በተደጋጋሚ አይተናል። ለምሳሌ የሙሴን በሙሴ ዘመን ስንመለከት በቁጥቋጦ መካከል የተደረገው እውነት፣ በኤልያስ ዘመን ስንመለከት በኮሬብ ተራራ ላይ የተደረገው እውነት ማለት ነው። ሌሎች ለእግዚአብሔር ያምልኮ አገልግሎት የሚውሉና የተለዩ ነገሮች እንዲሁ የተቀደሱ እንደሚባሉ ተመልክተናል። እነዚያ ቦታዎች ሆኑ ጊዜያት ወይም ንዋያት የተቀደሱ ያሰኛቸው በተፈጥሯቸው በባህሪያቸው ከሌላው ቦታም ሆነ ጊዜ ወይም ነገር የተለየ ነገር ኖሯቸው ሳይሆን እግዚአብሔር እርሱ ባወቀ ስራውን በተለየ ሁኔታ የገለጠባቸው ስለሆነና ለእርሱ አገልግሎት የተለዩ በመሆናቸው ነው። ሌላ ታሪክ የለንም። መሳለም ማለት ወደ ቅዱሳት መካናት ተጉዞ በቦታው በአካል በመገኘት በዚያ ያለውን የሚታየውን ለማየት ታሪኩን ከቦታው ጋር አዛምዶ ለመረዳት እና በረከት ለማግኘት የሚደረግ መንፈሳዊ ጉዞ ነው። ስለሆነም መሳለም ከጉብኝት የተለየ ነው። ምክንያቱም የተሳላሚ ዋና ዓላማው ከቦታው ሂዶ ተሳልሞ መንፈሳዊ በረከት ማግኘት እስከሆነ ድረስ ማለት ነው። ቅዱሳት መካናት መሳለም ብዙ ጥቅም አለው። ቦታው እግዚአብሔር ድንቅ ስራውን የገለጠበት ከሆነ ከዚያ ቦታ በአካል ስንገኝ ለህሊናችን የእግዚአብሔርን ስራ በሚገባ ያስታውሰናል። በአይን እንደማየት በእጅ እንደመዳሰስ ያህል ድርጊት ቀርቦና ጎልቶ ይታየናል። ያ እግዚአብሔር ስራው ሲፈጽም በጊዜ የነበረን ያህል ሆኖ ይሰማናል። ራሳችንን ወደኋላ መልሰን የተደረገውን ድርጊታና ድርጊቱ ሲፈጸም የነበረውን ነገር እንድንዘክር ያደርገናል። ህሊናችንን ይመስጠናል። ይሄ እውነት ነው እና ቅዱሳን ጻድቃንና ሰማዕታት የኖሩባቸውን የተጋደሉባቸውን ፈጣሪያቸውን ያገለገሉባቸውና ትሩፋታቸውን የፈጸሙባቸው ቦታዎች ስናይ የዘመን ርቀት ሳይገድበን በህሊና መነጽር የራቀውን አቅርበን ስራቸውን ህይወታቸውን ሁሉ በፊታችን እንድናይ ያደርገናል ማለት ነው። ስለዚህ በዚያ ቦታ ስንሳለም አንደኛ በረከት እናገኝበታለን። ምን አይነት በረከት? መንፈሳዊ በረከት እናገኛለን። ስለዚህ እኛ ኦርቶዶክሳውያን በስራ የምናምን ሰዎች ነን። ፍርድ ገና ይመጣል ብለን የምናምን ሰዎች ነን። ስለዚህ ይሄንን በምናምንበት ሰዓት ለዚያ በፍርድ ዘመን ለሚሆነው እውነት እነዚህ ነገሮች መከታ ይሆኑናል፣ በረከት እናገኝባቸዋለን። እነዚህ በረከቶች ደግሞ ለእኛ ይጠቅሙናል ብለን እናምናለን እና ይሄ መጽሐፍ ቅዱሳዊ አስተምህሮ እኛ ቤተክርስቲያንን የምንሳለመው በረከትን ለማግኘት እንዲሁም ደግሞ እኛ ትህትናችንን ለመግለጥ እንዲሁም ደግሞ ለእግዚአብሔር ያለንን ተገዥነት ለማሳየት እንዲህ አይነት ስርዓቶችን እንፈጽማለን። ስለዚህ ቤተክርስቲያን መሳለም አያስፈልግም ብሎ ማመን ባጭሩ ቤተክርስቲያንን አታስፈልግም ብሎ ማመን ነው። እነሱ አስተምህሯቸው እኔ ቤተክርስቲያን ነኝ፣ ስለዚህ ይሄ የቆመው ጣሪያና ግድግዳ አያስፈልገኝም ብለው ስለሚቀበሉና ስለሚያምኑ ያንን አስተምህሯቸው ለማስተካከልና ያንን አስተሳሰባቸው ለማራመድ የሚጠቀሙት ነገር ነው። ወገኖች፣ ቤተክርስቲያን አያስፈልግም ተብሎ ቢታመን ኑሮ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ማቴዎስ 24 ላይ እኮ ቤተ መቅደስህን እንዴት አድርገን እንስራው እኮ ነው ያሉት አይደል እንዴ? ጥያቄ አያስፈልገውም ነበረ። ታዲያ ለምንድን ነው እንዲህ የሚታሰበው? እና ያንን ማሰብ ያስፈልጋል። ቤተክርስቲያንን መሳለም አንደኛ በረከትን እናገኝበታለን። እና ምናልባት መናፍቃን በዚህ ዘመን የተነሱም ሌሎችም ይሄ ጦማርን ስታነቡ የነሱ መጻሕፍትን ስትመለከቱ ቅዱስ ላሊበላን ኢየሩሳሌምን የተለያዩ ገዳማትንና አድባራትን በምንሳለምበት ሰዓት ያንን እየጠቀሱ ያልሆነ እንግዳ ትምህርት እያሉ ይሰጣሉና ያ እንግዳ ትምህርት አይደለም፣ ያ መጽሐፍ ቅዱሳዊ ትምህርት ነው። እነ ሙሴን ተመልከቱ፣ እነ ኤልያስን ተመልከቱ፣ ሌሎች ቅዱሳንም ተመልከቱ፣ መጽሐፍ ቅዱሳዊ ነገር ናቸው እና ብንቀበለው የተሻለ ይመስለኛል። ፈለገዬ እዛ ቤት አድርገው የወጣው ነገር በጣም ወድጄዋለሁ እና ምናልባት እኛ በትህትና ስናናግራቸው ትህትናን አያውቁምና ትህትናውን አይረዱትምና እነሱ አስተሳሰባቸውና እውነታቸው በተለየ መልኩ ስድብ ነው፣ ስድብ ነው፣ ማንቋሸሽ ነው። እንዴ ክርስቶስ እኮ አሳውለዋ እናንተ አሁን አስቡት እስቲ ክርስቶስ በየትኛው ምዕራፍ ላይ በየትኛው ወንጌል ክፍሉ ላይ 33 ዓመት ከሶስት ወር ሙሉ በዚህ ምድር ላይ ይኖራል። 33 ዓመት ከሶስት ወር ሙሉ ሲኖር
እነ ቄሳርን ተቃውሟል እንዴ? እነ ጲላጦስን ተቃውሟል እንዴ? የተለያዩ ነገስታትን ተቃውሟል እንዴ? የክብር ክብር ሰጥቷቸዋል እኮ። የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ ብሎ እኮ እንዲህ ያደረገ አምላክ ነው። እኔ አምላካችሁ ስለሆንኩ ለእኔ ብቻ አድርጉ እኮ አላለም። ስለዚህ ይሄ ተቃውሞ፣ ይሄ የነሱ እምቢተኝነት ወይም ደግሞ እኛ በምናደርገው ነገር ላይ ቅናት እየተነሳባቸው እኛን እየተቃወሙ የሚያደርጉት ነገር ከምን አንጻር ነው ቢባል፣ ተቃውሞ የሰይጣን ነው። ክርስቶስ ያላደረገው ተቃውሞ እነሱ እየኖሩበት ነው። ክርስቶስን እከተላለሁ እያሉ እነሱ ግን እየተቃወሙ ይኖራሉ። ክርስቶስ በዚህ ምድር ላይ ሲኖር ግን የተቃወመው ነገር የለምና፣ እባካችሁ ኦርቶዶክሳውያን በቤቱ ጽኑ፣ ከተቃውሞ ውጡ። ቤተክርስቲያንን ለማወቅ ሞክሩ። ለመጾምና ለጸሎት ለስግደት ልባችሁን ክፍት አድርጋችሁ ቤተክርስቲያንን አገልግሉ። ለማተወዳሉ አበዛውት መሰለኝ። እግዜር ይስጥልኝ። እሺ፣ እግዜር ያክብርልን። ምንድነው አንዳንድ ጊዜ ምን አለ መሰላችሁ፣ መጽሐፍ ለሰነፍ እንደ ስንፍና ይላል። እንግዲህ የቤተክርስቲያን አገልግ ሆናችሁ በተለይ ታውቁታላችሁ። ያው ለሰነፍ እንደ ስንፍና ነው። ለነ ወይዘሮ ኤርሚያስ ያው እንደ ወይዘሮነታቸው ነው የምንመልስላቸው። ለሌሎችም ሰዎች እንደየመጣጣቸው እንመልሳለን። በአጭሩ ቤተክርስቲያን ለምን ትሳለማላችሁ? ኢንቴንሽኑ በቃ ለምን ትሳለማላችሁ ነው። ለምን ትሳለማላችሁ? ለበረከት ብንላቸው እውነት ለመናገር እንደው ምን ያክል እንደው ይሰሙናል። እንደው እሱ ለእናንተ ተዋሉ። ምንድን ነው መሰላችሁ ሲጀመር ምንም አይነት ለምሳሌ የምታስታውሱ ከሆነ ምሳሌ ልስጣችሁ። በሐሳዊው አገልጋይ በጆሹዋ በሚባል ሰውዬ ምን ስሙ ማን እንደሆነ አላቅም። ኔውም እዚህ ሳውዝ አፍሪካ ላይ ይሁን ናይጄሪያ ላይ ይሁን ብቻ ተገኝቶ በአድ በሆኑ ሲስተም ከብዙ ሴቶች ጋር ናይጄሪያ ነው። ኦኬ፣ ብዙ መረጃ የለኝም። እና በዚህ ሰው ዙሪያ የሆነ ሰዓት ላይቭ ከፍተን በጣም በሰፊው እንወያይ ነበር። እና ይህ ሰው በጣም በሐሰት እንትን የተሞላ ነው። በጣም የግሉን ትንቢት ዝም ብሎ ይናገራል። እንደመጣለት አሜሪካ ላይ ሴት ፕሬዚደንት አለ። በቃ እግዚአብሔር ደግሞ አዋራጅ አምላክ ነው በእውነት። ሲያዋረድ ፈሮንን እንዳዋረድ ብዙ ትዕቢተኞችንም እንደዚህ ያዋርዷል። እና ሰውየው በጣም ከብዙ ሴቶች ጋር ሴክሹዋል ኮንታክት ያለው ነው። የገዛ ሴት ልጆቹን ሁሉ አስገድዶ የደፈረ ሰው ነው። ፐርሰናል ላይፉ ማለት ነው። ቢቢሲ ዶክመንተሪ ሰርቶበታል። እና በዚህ ግለሰብ ዙሪያ ፊገር አድርገ ነው የፕሮቴስታንት አማኞች ፊገር ነው ይህ ሰው እንዴ በጣም ስም ያለው ሰው ነው። ሰው እንዴት እንደዚህ ነገር ብለን ላይፍ ሲንገባ መተዋረም ትክክል። እንደው ፕሮቴስታንቲዝም እምነቱን የሚያውቁ መጽሐፍ ቅዱስ የሚለውን የሚረዱ ሰዎች መተዋረሙን። ያው ያነሳችሁት ሀሳቡ እንዳለ ትክክል ነው። ነገር ግን እኛ ፕሮቴስታንቶች ራሱ ይህንን ሰው አንቀበለውም ብለው አነሱ። በቃ ማስረጃን አነሱ። ማስረጃን ሲያነሱ በቃ ተቀበልናቸው። ፕሮፌት ጆሹዋ ቴንኪው ዳኒ ፕሮፌት ጆሹዋ የሚባለውን ማለት ነው። መጥተው በቃ እኛ እንቀበለውም እኛ ራሱ እንቃወመዋለን ብለው በደንብ አድርገው። እንደውም አንድ ሰው በጣም ቆይቷል፣ እንግዲህ ስሙን ረስቼው ነው። ከታሪክ አመጣጡ ከስር መሰረቱ ጀምሮ ነው የነገረን። እንኳን የጆሹዋን አይደለም እዚህ ኢትዮጵያ ውስጥ ኢቨን ያሉትን ይሄ ነብይ ገሌ ምናምን ምናምን ሚራክል መሪ፣ ሚራክል ፎጣ፣ ሚራክል ዘይት፣ ሚራክል ሽቀላ ምናምን የሚባሉትን በአጠቃላይ አንቀበልም። በቃ ኢቨን እነሱ ራሱ እንዲህ አይነት ልምምድን የተቀበሉት ከዚህ ግለሰብ ነው ብለው ሀሳብ ተናገሩ። እኛ ደግሞ መቼም ዝም ብሎ እንደ ብር ቱ ተብሎ አይለጠፍም። እንግዲህ በቃ እኛ አናምንበትም ካሉ አያምኑበትም። በቃ አለቅ። ኦኬ፣ ሰው በቃ አይ ይሄ ትክክል ነው ከተቃወማችሁ መልካም ነው፣ የምታምኑበት ከሆነ ግን በጣም ስህተት ነው አለን። ስለዚህ ማያምኑትን ሰዎች አላስጨነቅንም። ኖ ትክክል ነው ብለው ደግሞ የሚያምኑበትን ደግሞ በማስረጃ እያወራን ጠየቅናቸው። ሰውየው ከሚያደርገው ነገር ጋር ሰውየው ኢቭን እንደው ከቀላቀለው እንደው ዶግማ ተኮር ከሆኑ ትምህርቶች ጋር ማንስተን በደንብ አድርገን አውርተናቸዋል። ስለዚህ ምንላችሁ ነው የቤተክርስቲያን ትምህርት እንዴት ነው ሲባል አንድ ሰው ፕሮቴስታንት የሆነ አማኝ ሲጠይቅ የቤተክርስቲያኒቱ አማኝ የሆነ ሰውም እንደው አገልጋይ የሆነም ሰው ከመለሰለት አይ እኛ የምናምነው እንዲህን ይሄንን ነው ካለ ሊቀበል ይገባል። በመሰረቱ ግን
እነዚህ ሰዎች ስለ እውነት ነው የምላችሁ ለመስማት ዝግጅት እንደው ዝግጁ አይደሉም። በመሰረቱ እውነት ለመናገር እንደዚህ አይነቱን ነገር ለመስማት ዝግጁ የሆኑ ሰዎች ናቸው ወይ? አይደሉም። ሀቁ ስናገር ዝግጁ አይደሉም። ቤተክርስቲያኒቱን ጀስ ለመቃወም ብቻ የተነሱ ሰዎች ናቸው። ጥያቄያቸው ምንድን ነበረ? ሰምታችኋል። ለምንድን ነው የምንሳለመው? ስለዚህ ለምንድን ነው የምንሳለመው ሲባል ምንድን ነው? አሁን ሁሉንም የተቀደሰውን ስፍራ እንደተሰገደለት ለተቀደሰው ስፍራ ጫማ ውልቅ እንደተባለ ሁሉን ነገር ኢቭን ስለሚያውቁት፣ አይ ለተቀደሰው ቦታ ለእስራኤል ከተማ ለተራራ ስገድ እንደዚህ በል እንደዚህ ሰገድ ምናምን የሚለውን ሀሳብ አታንሱብን አታንሱብን። እናንተ ግን ለምንድን ነው ቤተክርስቲያን ሄዳችሁ የምትሳለሙት? እሱን ብቻ ማወቅ እንፈልጋለን። ኦኬ። ሰው የሚያምንሳለመው በመጀመሪያ መሳለም አምልኮ አይደለም። አራት ነጥብ። መሳለም አምልኮ አይደለም። ለምንድን ነው እኛ የምንሳለመው? ለምንድን ነው እኛ የምንሳለመው? ብስራቴ መልአክ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ሰላምታ ሲሰጣ ስላየን እና ለተቀደሰው ስፍራም ደግሞ ለእግዚአብሔር መቅደስ እኛም ሰላምታ እንሰጣለን። መሳለም ማለት ሰላምታ መስጠት ማለት ነው። ሰላምታ መስጠት ደግሞ አምልኮ መስሏችሁ ከሆነ አምልኮ አይደለም። አጭር እንደው ድፍን ያለ ነገር ስነግራችሁ ዶግማን የሚነካ ነገር እስካልሆነ ድረስ ለተቀደሰው ለእግዚአብሔር መቅደስ ሰላምታ መስጠታችን ክብርን ያሰጠናል እንጂ አያስኮንንንም። ባጭሩ እዛ ጋር ወጥቶ በዚህ መጥቶ የታል የተጻፈው ምናምን በቃ ፈላ ጉድ ፈላ ምናምን አይርሚያስ በሰርጅናም እንደዚህ መሆኑ በጣም ያሳዝነኛል። በነገራችን ላይ ኢቨን በዚህ እድሜ ስለ እውነት በነገራችን ላይ ቀለም ተቀብቶ ነው ሁለት ፀጉር ያበቀለ ሰው ነው ኤርሚያስ። ገብስማ ነው በሀገራችን ይሄ በአማርኛው ቋንቋ ገብስማ ሰው ነው። እና በዚህ አይነት ሌቭል ላይ ሆኖ በቃ እንዲወርዶ በቃ ዛሬ ጉድፋል በቃ ምናምን እንደው ምን ይውጣ እንደው የት ሄድ እንግዲህ ዛሬ በል እንግዲህ በጣም ልጅነት ነው ይሄ። በጣም ትንሽነት ክርስቲያኖች። ቀኛ እንሳለመው ለምንድን ነው ነገር ነው። ደግሜ ደግሞ ነግራችኋለሁ። ተው ማስረጃ አለን። ነገር ግን እነሱ እንዳሉት እንዳፋቸው አይሆንም እንጂ እንዳፋቸው እንደው መጽሐፍ ቅዱስ የማስረጃ ባይኖረን ስንኳ ነው ብላችሁ ለተቀደሰው ለእግዚአብሔር መቅደስ መሳለማችን ሰላምታ መስጠታችን ክብርን ያሰጠናል እንጂ አያስኮንነንም። ነገር ግን የምንሳለመው ለምንድን ነው? በመጽሐፍ ቅዱስ የማስረጃ ምናልባት አንድም ፕሮቴስታንት እዚህ ውስጥ ቢኖር ለማስረዳት ያክል እንድገመው። ለማስረዳት ያክል ለምንድን ነው እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ቤተክርስቲያን የምንሳለመው? እሺ የሉቃስ ወንጌል ምዕራፍ 1 ከቁጥር 29 ላይ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ሰላምታ ሲሰጥ ስላየን ሰላምታን ሰጥቷታል። ይህ ቅድስት ስለሆነችውና ሰላምታን ሲሰጥ ስላየን ቅዱስ ገብርኤል አብነትን አድርገን ሰላምታን እንሰጣለን ለተቀደሱት ነገሮች በአጠቃላይ። አይ እዚህ ጋር ቅዱስ ገብርኤል ብቻ ነው ያደረገው ሰው እናንተ ማናችሁ ከተባለ ደግሞ ሲና ተራራ ላይ አስርቱን ትእዛዛት የተቀበለው ሊቀ ነቢያት ቅዱስ ሙሴ ነው። ዓለም ላይ ግን ያለ ፍጥረት በአጠቃላይ ይህን ህግ ያከብረዋል። ማንኛችንም በር እየተንኳኳ አልተሰጠንም። ይህ ህግ በር እየተንኳኳ አልተሰጠንም። በቃ ኤጀንት ኦፍ ዘወልድ ማን ነበረ? ሙሴ ነበረ። ሙሴ በሲና ተራራ ላይ ሄደ፣ ይህ ህግ ተሰጠው። ሁላችን ዓለም ላይ ያለን ሰዎች በአጠቃላይ ይህንን ህግ እናከብረዋለን። ልክ እንደዛ ሁሉ ደግሞ ቅዱስ ገብርኤልን አብነት አድርገን ለተቀደሰው ነገሮች ሰላምታ እንሰጣለን። መሳለም አምልኮ አይደለም። ሰላምታ መስጠት አምልኮ አይደለም። ኦኬ፣ ለእንዴት ነው ይሄስ ነገር መጽሐፍ ቅዱሳዊ ሊሆን የሚችለው? ቅዱስ የሚለው ቃል ለሁለት ነገሮች ተሰጥቷል። አንደኛው ለአምላካችን ለእግዚአብሔር የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ገንዘቡ ነው። ይሄ የራሱ ቅድስና ነው። ሁለተኛው ደግሞ ቅድስና ለቅዱሳን ሰዎች፣ ለቅዱሳን መላእክት፣ ለቅዱሳን ቦታዎች፣ ለተቀደሰ ቀን፣ ለተቀደሰ መጽሐፍ፣ ለእነዚህ ሁሉ ይሄ የጸጋ ቅድስና ይባላል። የጸጋ ቅድስና ከአምላካቸው ከእግዚአብሔር ኃያል ከሆነው ገናና ከሆነው አምላክ ከእግዚአብሔር የተሰጠ ቅድስና ነው። በቃ በጸጋ ይሄኛው ቅድስና የሚነጠቅ ነው። እንደተሰጠ ሁሉ የሚነጠቅ ቅድስና ነው። ዲያብሎስን ብቻ አይደለም ማንሳት የምንችለው በዚህ። ዲያብሎስ ቅዱስ ነበረ። ሰው ከተቀደሰው መንገድ ሲወጣ እርኩስ የሚል ቅጽል ተሰጠ፣ አለቀ። አሪዎስ ቅዱስ ነበረ። በአፉ በካደ በልቡም በመነፈቀ ጊዜ ከቅድስናው የተራቀ እርኩስ የሚል ቅጽል ተሰጠው። ልክ እንደዛው ብዙዎቹ ማንሳት እንችላለን። በቤተክርስቲያናችን ታሪክ ቅዱስ የሚል ቅጽል የነበራቸው ከዛ በኋላ እርኩስ የተባሉ። ስለዚህ ለተቀደሰ ስፍራ፣ ለተቀደሰው መጽሐፍ፣ ለተቀደሱ መላእክት፣
ለቅዱሳን ሰዎች ብቻ በጸጋ ቅዱስ ለሆኑት ነገሮች በአጠቃላይ የክብር ሰላምታ እንሰጣለን። ይሄ መንፈሳዊ ሰላምታ ነው። መሳለም ማለት ሰላምታ ነው። አምልኮ አይደለም። አምልኮ አይደለም። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያም ሰላምታ ሲሰጣት ጸጋን የተመለሽ ደስ ይበልሽ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ሲላት፣ እንደውም እመቤታችን ምን አለች ይላል፣ ይህ እንደምን ያለ ሰላምታ ነው አለች። በጣም ደምቋት ማለት ነው። የሰላምታ አሰጣጡ እጹብ ድንቅ ቢሆንባት ይህ እንደምን ያለ ሰላምታ ነው አለች። ቅዱስ ገብርኤል እመቤታችን አምልኳት አይደለም፣ ሰላምታ ነው ተሳለማት። ባጭሩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ተሳለመ፣ ሰላምታ ሰጣት። ስለዚህ እኛም ለተቀደሰው ለእግዚአብሔር መቅደስ ለቅዱሳን መላእክቱ ለእመቤታችን ለቅድስት ድንግል ማርያም ለቅዱሳን ሰዎችም ጭምር ሰላምታን እንሰጣለን። ምክንያቱም ሰላምታ መስጠት ኃጢአት ሆኖ አያውቅም። በመጽሐፍ ቅዱስ ሰላምታ መስጠት ኃጢአት ነው የሚል ፕሮቴስታንት ካለ ግን እኔ ድል እሰጣለሁ። አሁን በቃ እኔ አሁን እሰማችኋለሁ። እኔ ሰላምታ መስጠት በቃ በጣም ይህ መጽሐፍ ቅዱስ የሆነ ድርጊት ነው፣ ስህተት ነው። መጽሐፍ ቅዱስ አይደለም ለሚል ግን ፕሮቴስታንት ላዳምጡ ዝግጁ ነኝ። እንደዚህ እንደ ወይዘሮ ኤርሚያስ ሳይሆን እንደው ስራ በጣም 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 እንደው ብስል ባለ መንገድ ላዳምጡ ዝግጁ ነኝ። ሰላምታ መስጠት አምልኮ አይደለም። ሰላምታ መስጠት ምንም ከአምልኮ ጋር የሚገናኝ ነገር አይደለም። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያም ሰላምታ ሲሰጣት አላመለካትም፣ ሰላምታ ነው የሰጣት። ምን ማለት ነው? ተሳለማት። በቃ አለቅ ሰላምታ መሰጣጣት ደግሞ በፍጹም የመጽሐፍ ቅዱስ ነው ካላችሁን ማስረጃ አምጡልን። ይኸው ቤርሺ ምናምን ለሚል አካውንት ኢንቫይት ያለው ግቡ። እሺ ግቡ። ተሙ እንኳን ደህና መጣ። ተሙ አለክ። ፕሮፌት አይሻ ወይዘሮ አትበለው ፈለገ። ፕሮፌት አይሻ ትክክለኛ ስምሽ ነው? ተሙ ኔትወርክ ቀይ አብርቷል። ተሙ ይሄ ኔትወርክ ቀይ አብርቷል አለ ቀይ ያበራብኝ ነው። እሺ ኔትወርክ ሲስተካከል በቃ እንግዲህ ከአንተም ጋር እናወራለን። ተሙ እድል እንሰጣለን። ፕሮፌት አይሻ በሚል አካውንት ላይ በትትና ወይዘሮ አትበለው ፈለገ ትክክል፣ ግን ወይዘሮ በሉኝ ያለው እሱ ነው። ኤርሚያስ ራሱ ነው። ወይዘሮ በሉኝ ያለው ኤርሚያስ ራሱ ነው። ሰው አትበሉኝ ሲል ደግሞ እናቆማለን። እሺ አሁን ይሄን ሁሉ ማስረጃዎች እኛ ሰጥተናል። ሰላምታ መሰጠጣት መጽሐፍ ቅዱስ አይደለም የሚል ፕሮቴስታንት አማኝ ካለ ይህ መጽሐፍ ቅዱስ ነው፣ ኃጢአት ነው፣ ጣዖት አምልኮ ነው ምናምን ወዘተረፈ የሚል ፕሮቴስታንት አማኝ ካለ ላዳመጥ ዝግጁ ነኝ። አምስት ደቂቃ እሰጣችኋለሁ። በአምስት ደቂቃ ውስጥ ጥልቆች መላክ ትችላላችሁ። አምስት ደቂቃ እሰጣለሁ። እስከዛው ድረስ ወንድማችን ዘማሪ ተፈሪ እንደምን አለ? ወንድማችን ዘማሪ ተፈሪ አለክ? እንደምን አለ ፈለግዬ፣ እንዲሁም መምህር ዳዊት፣ እንዲሁም ሌሎች እህት ወንድሞች የላይ ምታችም ያላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሁላችሁም ሰላም። ፈለግዬ ደህና ነኝ፣ እንደምን አለ የኔ ብርቱ አገልጋይ። እንኳን ደህና መጣ። ወንድማችን ዘማሪ ተፈሪ ለማታውቁት፣ ወንድማችን ዘማሪ ተፈሪ በተለይ በኦሮምኛ ቋንቋ ቅድስት ቤተክርስቲያንን በጣም በዝማሬ ከሚያገለግሉ ወንድሞቻችን መካከል አንዱ ነው። ዘማሪ ብቻ ሳይሆን መምህርም ጭምር ነው። እንደው በተለይ በዚህ በኦሮምኛ ቋንቋው የዞረ ቃለ እግዚአብሔርን የሚያስተምር ወንድማችን ነው። ምናልባት በዚህ አጋጣሚ ፎሎ ያላደረጋችሁት ካላችሁ ፎሎ አድርጉት። እስከዛው ድረስ እንደው ወንድማችን ዘማሪ ተፈሪ ኦርቶዶክስ ተዋህዶ በሚል አካውንት ይሰማል። አሁን የገባው ወይ የገባሹ ኦርቶዶክስ ተዋህዶ ማይካችሁን ክፈቱት። ኦርቶዶክስ ተዋህዶ በሚል አካውንት ማይካችሁን ክፈቱት። አለ ተሙዬ፣ ተሙዬ አንድ ጊዜ ኦርቶዶክስ ተዋህዶ በሚል አካውንት ማይካችሁን ክፈቱት። እሺ ታች አስወርዳችኋለሁ። ተሙዬ እንኳን ደህና መጣ፣ እንደምን አለ? እንኳን ደህና ቆየኝ ወንድሜ ፈለግዬ። ዛሬ
ስላገኘው ደስ ብሎኛል ወንድምነት። ሁላችሁንም ተፈሪ ይቅርታ አላወቅኩም ነበር፣ ፎሎ መልሻለሁ። ፈለግዬ ዝላዬ ሳምልኮ ነው ብለህ ብትጠይቅ ደስ ይለኝ ነበር። ዛሬ በኢየሱስ የቀደሙ ቪዲዮ ይታየ ወንድማችን ተመስገን። የቀደሙ ቪዲዮ ካለ አይኖ ቀይ እያሳየብህ ነው ወይ ዳዊት? ያው ቀይ እያሳየብኝ ዛሬ ለምን እንደሆነ እንጃ። ኔትወርክ ወጥቼ ነው ሁሉ ከበር ፈለገ እንትን አለ የተሙ አካውንት ዋርኒንግ አሳይተዋል እና ኮፒ ሊንክ እንዲያደርጉለት ኮፒ ሊንክ አድርጉለት። ተሙዬ ምናልባት ከፍተ የምታሳየን ቪዲዮ ካለ ይቻላል፣ እኛም ቁጭ ብለን እናያለን። ምናልባት ከዛም ቤት መተክ ከሆነ ደግሞ የተነሱት ሀሳቦች ላይ ራስን ምልከቶች መስጠት ይቻላል። ተሙ ያ ፈለግዬ ተደርጎብኝ ዛሬ ነው ላይቭ ተሙ በጣም እየተቆራረጠበት ነው። ተሙዬ እስኪ ከእንደገና ተመልሰ ግባ ፕሊዝ። ፈለግ እስኪ ከእንደገና ተመልሰ ፈለግ፣ የሚገርም ነገር ሪፖርት አድርገው። እሺ ኦኬ፣ እሺ ተሙዬን እናስገባዋለን። ፒስፉል በሚል አካውንት ይሰማል? ፒስፉል ይሰማል። ከየት ቤተ እምነት የመጣኸው? ፒስፉል በሚል አካውንት ላይ ያለው ወንድማችን ፕሮቴስታንት ነኝ። ዲኖሚኔሽን ስልክ ገባብህ መሰለኝ አለ ወንድማችን። አለ ይሰማል? ይሰማል። ከየትኛው ዲኖሚኔሽን የመጣኸው ወንድማችን? መጋረ ኢየሱስ ነኝ። እሺ በጣም ጥሩ። ስምህን ማን ልበል? ሰላም። እሺ ሰላም። ኦኬ ሰላምታ መስጠት ለተቀደሱ ቦታዎች ሰላምታ ይገባል ማለት ለተቀደሱ መላእክት፣ ለቅዱስ ቃሉ ሰላምታ ይገባል ማለት ደው ጣዖት አድርጎ ወንድማችን ሰላም መሰረታችን መጽሐፍ ቅዱስ ነው። ሰላምታ ስንል ምን አይነት ሰላምታ ሲያገለጽልኝ፣ ሰላምታ ስትል ምንድን ነው ሰላምታ ማለት? መቼም አረንጓዴ ሰላምታ ሰላምታ ማለት ሰላም ማለት ደግሞ ይሄኛው ሰላምታ ትውፊት ይባላል። ይሄኛው ሰላምታ ትውፊት ይባላል። ምሳሌ እኛ ኢትዮጵያውያኖች እንዴት አደራችሁ ስንባል እግዚአብሔር ይመስገን እንላለን። እንዴት ዋላችሁ ስንባል እግዚአብሔር ይመስገን። እንዴት አመሻችሁ እግዚአብሔር ይመስገን። እንዴት አደራችሁ ስንባል እግዚአብሔር ይመስገን። ይሄ የእኛ ትውፊታችን። አሁን እያልኩ በመጽሐፍ ቅዱስ የተጻፈ ሰላምታ፣ ለምሳሌ ቅዱስ ገብርኤል ለመቤታችን የሰጠው ሰላምታ ጣዖት አምልኮ ነው አይደለም? ካልሆነ ምን ይባላል? ሰላምታ ለመቤታችን ለቅድስት ድንግል ማርያም ያቀረበው ሰላምታ ምን ይባላል? ወይም ሰላምታ ይደረግ ምስራችን ነው የነገራት። ሰላምታ ምን እንለዋለን? ችግር የለውም ግን ምስራችን ነው የነገራት እንጂ ሰላምታ አይደለም፣ የምስራች ነው። የምስራችን ነው ግን ከሰላምታ ከመልካም ዜና ይዞ ስለመጣ ፖዚቲቭ መልካም ዜናን ይዞላት የመጣው የምስራች ነው። ለምሳሌ ወንጌል የምስራች ነው። ወንጌል የሚለው ቃል ትርጉሙ የምስራች ማለት ነው። ወንጌል የምስራች ነው። ሰላምታ ሆኖ አያውቅም ወንጌል የሚለው ቃል። እኔ ያልኩ አሁን ይሄ ቅዱስ ገብርኤል ለመቤታችን እንደው የተናገራቸው ቃላቶች እነዛ ወርዶች እንደኔ ያረዳል ሰላምታ ነው የምላቸው። ሰላምታ አይደሉም ካልክ ግን አንተ በፈለግኳ ማስረጃ ማውራት ትችላለህ። ምስራች ነው እንጂ ምስራች ማለት አንድ ነገር መልካም ዜና ማለት ነው። መልካም ዜና ነው የነገራት ወንድ ልጅ እንደምትወልድ እሱም አማኑኤል እንደሆነ መልካም ዜና ነው የነገራት። ምስራች ነው ግን በመልካም ዜና ምስራች ቢሆንስ እንደው አሁን ያላቸውን ቃላቶች ሰላምታ ብለን እንጠራቸው አንችልም? ይሄ ችግር የለውም ሰላምታም ማለት እንችላለን። ምስራች ነው ግን ሰላምታም ማለት እንችላለን። አሁን እንደ መጽሐፍ ቅዱስ
አሁን እንደ ሳይሆን እንደ መጽሐፍ ቅዱስ ማስረጃነት እኔ ልንገር። ኤኒዌይስ ቅዱስ ገብርኤል አዎ ብስራት ይዞን ወደ እመቤታችን የመጣው ብስራቱ ምንድን ነበረ? ብስራቱ ምንድን ነበረ? ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ይዋለሽ ነው። ዜናው ይሄ ነው። ተሳስቻለሁ? ሰላም ወንድማችን። ልክ ነው፣ ልክ ነው። በጣም ጥሩ። ከዛ በፊት ግን ይሄንን ቃል ከመናገሩ በፊት ግን ሰላምታን አቅርቦላታል። እሺ፣ ሌላው ጊዜ ለይተ እንድታቆብ ነው። ሰላምታን አቅርቦላታል። ምን ብሎ አቅርቦላታል? ጸጋን የተመላሽ ሆይ ደስ ይበልሽ። እሺ፣ ያ እኮ ለምሳሌ የቆርኔሌዎስ ላይ መላኩ መጣ አይደለ? እመቤታችን ቅድስት ድንግል ማርያም ግን እዚህ ክፍል ላይ ቅዱስ ገብርኤል ገና ብስራቱን ከመናገሩ በፊት ወደ ብስራቱ ከመንደርደሩ በፊት ሰላምታ ሰጣት። ምን ብሎ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው እንዳለሽ ይበል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ከዛ በኋላስ ከሶስቱ ቅዱስ ወደ ብስራቱ ገባ፣ ወደ መልእክቱ ማለት ነው። ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ስሙንም አንቺ ዋንሻ ነው ኢየሱስ ይሆንሽ። ይሄ ከዛ በኋላ ለማረጋገጥ ያክል አንተ እንድትረዳን ያክል የሉቃስ ወንጌል ምዕራፍ 1 ቁጥር 29 ላይ እዛው ወረድ ብሎ ምን ይላል መሰለ፣ እመቤታችን ቅድስት ድንግል ማርያምን የቅዱስ ገብርኤልን የቃሉን ነገር ከሰማች በኋላ ይህ እንደምን ያለ ሰላምታ ማለት ይችላል፣ ይህ እንደምን ያለ ሰላምታ ማለት ይችላል። ሲሰጣት የነበረው ይሄ ሰላምታ ወይም በግዕዝ መሳለሙ እጹብ ድንቅ ስለነበረ እመቤታችን ምን አለች? ይህ እንደምን ያለ ሰላምታ ነው አለች። ኦኬ ሰው፣ እንዲህ አይነቱ ሰላምታ ምን አይነት ሰላምታ ነው? እኮ መመረጣ ወንድማችን፣ መመረጣ እኮ ነው ወንድማችን። ሰላም እየሰማን ነው? መመረጣ እኮ ነው። ሰው ምን አልከኝ? ወንድማችን ሰላም፣ ወንድማችን ሰላም፣ እየሰማን አይደለም። ወንድማችን ሰላም፣ አሁን ገና ነው ድምፅ የመጣው። እስካሁን እየሰማሁህ ካልነበረው አንድ ሀሳብ ነው። እኛ አጠራራችን ነው እንጂ እኮ የተለየ ሀሳብ እያወራን አይደለም። አንተም ተወራውን የቃሉን ቃሉን የነገርከኝ እኔም የነገርኩ ቃሉን ነው። ስለዚህ አሁን ኦልሬዲ ተስማምተናል አይደለ? ሰላም በቃ ኦልሬዲ አሁን ተስማምተናል። ጋር ባወራሁት ነገር የነቀፍኩ ሀሳብ የለም አይደለ? ሰላም ያ ግን ልዩነቱ ምንድን መሰለህ? አሁን አንድ ጥያቄ ልጠይቅ ከውይይታችን በፊት። አዲስ ኪዳን ለአዲስ ለእኛ በተለይ ለአዲስ ኪዳን አማኞች በቂ መጽሐፍ ነው ብለህ ታስበዋለህ? እግዚአብሔር ቃል ከዘፍጥረት እስከ ዮሐንስ ራእይ በቂ ቃል ነው። በቂ ነው አይደለ? ላይክ አዲሽናል በአንድ ሰው ያስፈልገው የእግዚአብሔር ቃል ከዘፍጥረት እስከ ዮሐንስ ራእይ ምንም ጥያቄ የለውም። አንዱም ቃል የሚጣል ቃል የለም። ሁሉም ለትምህርታችን እንደተጻፈው በመንፈስ ቅዱስ እንደተጻፈው ጥያቄ የለኝ። ግን በተለይ ደግሞ ለአዲስ ኪዳን አማኞች አሁን ስለ ብሉይ ኪዳን አዲስ ኪዳን እያበላለኩኝ እንትን ሳይሆን አድሬስ የሚያደርገው አዲስ ኪዳን በተለይ ለእኛ ለአዲስ ኪዳን ከክርስቶስ ልደት በኋላ ሞት እና ትንሳኤ በኋላ በሚመለከተን መሴጁ ሞር ኦፍ ማለት ነው አዲስ ኪዳን አይደለም። እየሰማኝ ነው? እየሰማሁህ። ይህን ስል ብሉይ ኪዳን ግን ምንድን ነው የሐዋርያቶች መጽሐፍ ቅዱስን የጻፉ ሐዋርያቶች በቂ መሴጅ አስተላልፈውልናል ብለህ ታስባለህ? ይህንን አስብ አለማሰብ አይጠበቅም። ኦልሬዲ እነሱ እውነተኛውን ቃል አስተምረው አልፈዋል። እኔ አስሴት መስጠበደምጽሐፉነ አዳምጠኝ ታስባለህ ላልከው የኔ ምልከታ የኔ አስተያየት መስጠት መጽሐፍ ቅዱስ ላይ ለተጻፈ እውነት የሚጨምርም የሚቀንስለትም ነገር የለም። በቃ ሐዋርያት መናገር የሚጨምር የሚቀንስ ነገር የለም። ግን መስክረው አልፈዋል። አሁን ኢንቴንሽን ምንድን ነው? ይህን ሀሳብ ያወራበት መሳለም ጋር ምን አገናኘው ማለት ነው? ኦኬ ልነግር ነው። ጳውሎስ ያልጻፈልን ስለ ቅዱሳን ስግደት፣ ስለ ቅዱሳን ክብር ወይ ስለ ማርያም እርገት፣ ሞት እነዚህን ሁሉ ስለ ስግደት አይደለም። ኖ ኖ ስለ ሰላምታ የምትለው እነዛ ሰላምታ የምትለው እነዛን ሁሉ ያካትታል። ስግደት አይደለም ሰላምታ። ሰላምታ ያገኘው ኦኬ፣ ሰላምታ ያገኘውን ሰው ነው የምትለው እንጂ ከስጋ ከሌለ ሰውዬን ሰላም የምትለው አትችልም። ኦኬ በጣም ጥሩ። ኦኬ ለእሱም ላነሳው ሀሳብ ደግሞ በደንብ አድርገህ ታደምጠኛለህ። ለምሳሌ እንደ ፕሮቴስታንቲዝም ትምህርት እንደው ኢየሩሳሌም ሆይ ሰላምታ ላንቺ ይገባሻል እናም ለዘላለም ኑሪ ብሎ
መናገር ጣዖት አምልኮ ነው ወይንስ ሰላምታ ተብሎ ይወሰደ? አውርኩ ጣዖት የምትለው ጉዝ ነገር የሆነ ሰይጣን ማድረግ የለብንም። አንድ ነገር ሁለቱ አንዱ ነው። ልነግርህ እኮ ነው። ከሁለቱ አንዱ ልነግርህ እኮ ባጭሩ መልስልኝ። ወንድማችን ባጭሩ መልስልኝ። አንድ ሰው ምንም ሰላምታ ላንቺ ይገባሻል እና ለዘላለም ኑሪ ብሎ ዝም ብሎ ምንም አይነት ሪዝን ሳይኖረው እንዲብ ይሄ ቃል ጣዖት አምልኮ ነው የሚባለው ባይሰልፍ ወይንስ ሰላምታ ነው የሚባለው በፕሮቴስታንቲዝም ትምህርት ባጭሩ መልስልኝ ፈልጌው ነው። መልካም ስለ ሀገር ስለ አንድ ሀገር መልካም ነገር እግዚአብሔር ምድሬን ይዋርክ ብለህ ትጸልያለህ። እግዚአብሔር ምድሬን ይጠብቅ ትላለህ። ምንም እንትና ክፋት የለውም። ስለማለቱ ጠየ ሰላም አለ ኢየሩሳሌም ወይ ሰላምታ ላንቺ ይገባላል። ለዘላለም ኑሪ አለ ኢየሩሳሌምን። እና ይህ ሰው ፕሮቴስታንት ሆኖ እንዲህ ቢናገር ይሄ ጣዖት አምልኮ ነው ነው የሚባለው ወይንስ አይ በቃ ነው ጀስት ሰላምታ ነው ምንም የሰራው ስህተት የለም ነው የሚባለው? ባጭሩ መልስልኝ። በቃ እኔ ካልኩ ብቻ መርጠህ ንገረኝ። አለ ጊዜ ችግር የለውም እኮ ስለ ሀገር እኮ ነገርኩ እኮ ስለ ለምን ኢየሩሳሌም ትሄዳለህ? ስለ ኢትዮጵያ አገር እግዚአብሔር ይባርካት እግዚአብሔር ይጠብቅሽ ብዬ ስለምድር ይጸልያለሁ። ስለ ጸሎት አይደለም ይጠየቁ ስላለው ስለ ሀገር ፖዚቲቭ ነገር እናገራለሁ። ክፋት የለውም ጣዖት አይደለም ክፋት አለው አይደለም ይህን አባባል ሰላም ስለ ጸሎትም አይደለም የጠየቁ። ጸሎት ማድረግማ ለምንም ነገር ይጸለያል። የኔ ጥያቄ ስለ ሰላምታ ነው። በነገራችን ላይ ፕሮቴስታንቶች አንድ ያልተረዳችሁትን ነገር ስነግራችሁ ምናልባት ሀገር ወዳድ የሆናችሁ ፕሮቴስታንቶች እለት እለት በምትዘምሩት ብሔራዊ መዝሙር ላይ ኢትዮጵያን ለዘላለም እኛም ባንቺ እንኩራ እያላችሁ በብሔራዊ መዝሙር ላይ እንደምትዘምሩ መርሳት የለባችሁ። ተጠቅሰው ነገር ወተን ማለት ነው። አሁን መጽሐፍ ቅዱስ ብናወራ አይሻልም? ስለ አለማዊ ነገር ተምን ይቅርታ። እሺ ማይክል አደርገው እማይሆን ነጥብ አነሳለን። በጣም ሶሪ፣ እደግመዋለሁ። በደንብ አዳምጡኝ። እለት እለት በምትዘምሩት ዝማሬ ላይ ብሔራዊ መዝሙር ላይ ለዘላለም ኑሪ እኛም ባንቺ እንኩራ፣ ኦኬ፣ እኛም ባንቺ እንኩራ የሚል ዝማሬን እለት እለት ዘምሩት አላችሁ። ይሄ ነገር ትዝ የሚላችሁ መቼ ነው? ቤተክርስቲያን ስትመጡ ነው። እንዴት ማይክን አትፈተው? አይመለከትም። እኔ ስለምንም ላውራ፣ አንተ ማይክን ዝጋ እናዳምጥ ወይ መድኃኒዓለም። እሺ ሰው፣ በተመሳሳይ ለቅዱሳት ቦታዎች ሰላምታ መስጠት ለቅዱሳት ለቅዱሳት ማለት በእግዚአብሔር ለተቀደሱ ስፍራዎች ለእግዚአብሔር መቅደስ ለቅዱሱ ስፍራ ሰላምታ መስጠት በምንም ተአምር ኢ መጽሐፍ ቅዱሴ ሊሆን አይችልም ነው ባጭሩ። የትኛውም ፕሮቴስታንት ነው ብላችሁ ባይ ሲምፕል ቨርዝ ኢ መጽሐፍ ቅዱሴ ነው ብሎ ሊያመጣ አይችልም ባጭሩ። ነገር ግን ቀድሜ ነግሬያችኋለሁኝ፣ ቅዱስ የምንለው እግዚአብሔር ብቻን ነው። የእርሱ ቅድስና የባህሪ ነው። ከዛ ደግሞ ቅዱሳን የምንላቸው አሉ። ቅዱሳት ቅዱሳት የምንላቸው ውስጥ ቅዱሳን መላእክት ይካተታሉ። ቅዱስ ድንግል ማርያም ትካተታለች። ቅዱሳን ሰዎች አሉ። መጽሐፍ ቅዱስ አቆኒ አዘግተኝ እኮ ራስ እያወራ እኮ ነው። እና ለውይይት ጋብዘኝ። ማይክን ሚውት አድርገው። ምን ሆነ ነው? ተረጋጋ እንጂ ብራዘር፣ ስሜት አቱን እንጂ። ምን ሆነ ነው? ሳወራ ጣልቃ ትግባ፣ እድል ስሰጥ ትናገራለ። እሺ ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱስ ድንግል ማርያም እዚህ ውስጥ ትካተታለች። ቅዱስ መጽሐፉም እዚህ ውስጥ ይካተታል። የተቀደሱ ስፍራዎችም እዚህ ውስጥ ይካተታሉ። እነዚህ በአጠቃላይ ቅዱሳት ናቸው። ይሄ አሁን እዚህ ጋር የምትከፍሉት ነገር አይደለም። አይ ቅዱሳን መላእክት ራስ እነሱ በቃ በፍጹም ቅዱሳን የሚባሉ በፍጹም አይ የእነሱ ቅድስና እንደ መጽሐፍ ቅዱሱ አይደለም ምናምን እያለ የምናወዳደረው የምናበላልጠው አይደለም። የእግዚአብሔር ስጦታ የሚበላለጥ አይደለም። ለእነሱ የተሰጠ ቅድስና ምንድን ነው ብያችኋለሁ? የጸጋ ነው ባጭሩ። የጸጋ ነው ማለት የስጦታ ነው። አምላካችን እግዚአብሔር በባህሪው ቅዱስ ነው። ለእነሱ ግን የሰጠው ቅድስና የጸጋ ነው፣ የስጦታ። ስለዚህ ቅዱስ መጽሐፉ፣ ቅዱሳን መላእክቱ፣ ቅዱሳን ሰዎችም፣ ቅዱሳት ቦታዎችም በአጠቃላይ የተቀደሰውን ቀን ሰንበትን ቀድሻታለሁ ብሏልና አምላካችን እግዚአብሔር የተቀደሱት ነገሮች በአጠቃላይ ቅዱሳት ናቸው። አራት ነጥብ አራት ነጥብ። ስለዚህ ለነዚህ ለተቀደሱ ነገሮች የለም ሰላምታ አይገባም ከተባለ ለእመቤታችን ለቅድስት ድንግል ማርያም ሰላምታ አይገባትም ነበር ማለት ነው። ቅዱስ ገብርኤል ሰላምታን ሰጥቷታል። አምልኮ አይደለም ሰላምታ፣ ጀስት ሰላምታን የሰጣት አምልኮ አይደለም ያ። ስለዚህ አይ የለም ለቅዱሳት ለሆኑ ነገሮች በአጠቃላይ ሰላምታ አይገባም ከተባለ ለእመቤታችን ለቅድስት ድንግል ማርያም ሰላምታ አይገባም ማለት ነው። እንደዛ ካለን ደግሞ መጽሐፍ ቅዱሱም ተሳስቷል ማለት ነው።
እያለን ነው ማለት ነው። ስለዚህ በዚህ ወይ ለእኔ ድር ሰጠኛለሁ፣ አሁን ታዳምጠኛለህ። ልክ አንተ እንዳወራው ላውራና ከእኔ ቀጥለህ የእኔን ሀሳብ ማብራሪያ ትሰጥበታለህ ወይ ውድቅ የምታደርገው ከሆነ ትናገራለህ። ግን አንዴ አዳምጠኝ። አደምጣለሁ፣ ግን ለምንድን ነው የሚቸኩለው ወንድም? አሁን ማለት አንተ አሁን ቶሎ ብለህ ማይክን ስለከፈትክ ወይ ቶትንን ከፍ ስላደረግክ አይደለም እኮ ማደምጥ። እኔ ለአዳምጥ ዝግጁ ሰው ነው የማዳምጥ። ማለት አሁን ላይ ለምሳሌ ተናገር ብዬ ሌሎች ነገሮችን ማድረግ ይችላሉ አለማዳምጥ። እንዳዳምጥ የምትፈልግ ከሆነ ግን ፕሊስ ታገስ። አንተ ፐርሰንቱን እንትን ያልከው አንተ ለእኔ እድል ሰጥተኝ ሰላም አደርስም እንዴ? ሰላማዊ ይሁን እንጂ ወንድሜ፣ ቅድም ስትናገር ብዙ ነገሮችን ስሰማ የነበረው ንግግሮች ጥመውኝ አይደለም፣ ባጭሩ መስማት ስላለብኝ ሰምቼ አለፍኩኝ። ከዛ በኋላ ደግሞ ማረም ያለብኝን አረምኩ፣ አለቅ። ስለዚህ ሰላምታ መስጠት መጽሐፍ ቅዱሳዊ ነው የሚል ፕሮቴስታንት ነው። ገብታችሁ ማስረጃ ስጡኝ አልኩ። ኢቭን ለዛም ማስረጃ እየሰጠኝ አይደለም ነው ባጭሩ። እዛም የሆኑ ሀሳቦች ስለረገጥክ በዚህ ነው የጠቀለልኩት። ይህን ያው መናገር ከፈለግከው መናገር ትችላለህ። ቀጥል። ኦኬ፣ አንዴ ዝም ብለህ አዳምጠኝና በኋላ ከተናገርኩኝ በኋላ ትላለህ። አንደኛ ቅድም የጠየኩት ጥያቄ ምክንያታዊ ስለሆነ ነው። መጽሐፍ ቅዱስ በቂ ነው ካልን በአይናቸው በጆሮቸው የሰማነው ዮሐንስ እንዳለው በአይናችን በጆሮችን የሰማ የመጀመሪያዎቹ ሐዋርያቶች የጻፉት መጽሐፍ ቅዱስ ላይ ስለ የትኛውም ቅዱሳን አልጸለው ካለ በማስረጃ አሳየኝ። ሁለተኛ አዲስ ኪዳን እንደ ብሉይ ኪዳን ሰው ልሁን ማስረጃ ላሳየኝ። ሁላችሁ ልጨርስ፣ አንድ አዳምጠኛ ጠቅልለ ታወራለህ። እድል ስጠኝ። ያው ቅዱስ ጸልዮ አያውቅም። እድል ስጠኝና ጻፈውና መልሰህ ትነግረኛለህ። አልጨረስኩኝ። አንድ በአንድ ነው የምንመልሰው። ዲስትራክት እያደረከኝ ነው። ሀሳቤን አልጨረስኩኝ። ምን ሆነህ ነው? ምን ሆነህ ነው የምትነጫነጨው? ብራዘር አዳምጠኝ። 15 ደቂቃ አውርተህ ገና 2 ደቂቃ አላወራሁም እኮ። ዲስትራክት እያደረከኝ ነው። አልጨረስኩኝ። እንኳን አንድ ደቂቃ የማይሞላ ላነሳው ጥያቄ መልስ ልስጥህ። አዳምጠኝ። ምን ሆነህ ነው? አልጨረስኩኝም ገና። እኔ ደግሞ ማስረጃ ሰጥቼ ነው የምታልፈው። ለዚህ ጥያቄ መልስ ሰጥቼ ነው የምታልፈው። አንተ ምን ሆነህ ነው የምትቸኩለው? እሺ ስለ ስግደትና ስለ ቅዱሳን ቦታዎች የተጻፈ ካለ አዲስ ኪዳን አሳየኝ። በጣም ከይቅርታ ጋር በጣም ሰዓቱን መሽቷል። እኔ ጋር ምናልባት አንተ ሌላ ሀገር ልትሆን ትችላለህ። በጣም መሽቷል። መጮ አልፈልግም። ቶኔን ከፍ አድርጌ ማውራት አልፈልግም። በጣም ከይቅርታ ጋር የምትነጫነጭ ከሆነ ማይክን እያበራ ምናምን ሰዓት አልሰ ምናምን የምትል ከሆነ በጣም በትህትና እታች አስወርድሃለሁ። ይህንን አስጠንቅቄ ነው ነገር። እሺ የትኛውም ቅዱስ ሰው አለ ለሰው ጸሎ አያውቅም ለሰው ጸሎት አድርጎ አያውቅም። መጽሐፍ ቅዱስ ላይ እንደዚህ የሚል ነገር የለም አለ። ኦኬ ሲምፕል ቨርስ እንኳን የለም ነው ያለው። ወደ ሰው ጸሎትና ወደ ሰው ስግደት አስተካክሎ ያላልኩት ወደ ሰው ጸሎት። እኔ አሁን ባላምንበትም ጀስ አንተ እንደው ለማሳየት ለሰነፍ እንደ ስንፍን ነው ስለሚል አንተ በወረድክበት ልክ ወርጄ አሳይሃለሁ። ኦኬ ወደ ሰው ሁለተኛ ዮሐንስ መልእክት አውጣልኝ። መጽሐፍ ቅዱስ ይዛል ማይክን ክፈተው፣ ብራዘር ማይክን ክፈተው። አንብበው፣ እየነዳው ስለሆነ አንብበልኝ። አንብበው፣ እየነዳው እነብልሃለሁ። ኦኬ ሁላችሁም አዳምጡ፣ ሰርፕራይዝ ነው የምትሆኑት። ሁለተኛ የዮሐንስ መልእክት ምዕራፍ አንድ ምዕራፍ ብቻ ነው ያለው። ከቁጥር 5 ላይ ያለውን ቃል አነብላችኋለሁ። ይህንን የተናገረው ቅዱስ ዮሐንስ ነው። ሶ ምን ይላል? እመቤቴ ሆይ ይላል፣ እመቤቴ ሆይ እርስ በእርሳችን እንዋደድ ዘንድ ለምንሻል ይላል። እሺ ይሄ ምንድን ነው ወንድማችን? ሰላም አንብቦ ትእዛዝ እሰጥሻለሁ ነው ያለው። ለምንሻለሁ ሰውን በትህትና ፕሊስ አድርጊ። ጨርሶ አንብቦ ሙሉ አንብቦ ለምንሻለሁ ነው የሚለው። ምንም ቃሏን ለማጣም ትእዛዝ እንሰጥሻለሁ ነው የሚለው። በፍጹም እለምንሻለሁ የሚለው እንደውም አዙሪ ያነብልሃለሁ። ሁላችሁም ተከታተሉ በደንብ። ዛሬማ በእንዴ በደንብ አድርገን በማስረጃ ነው የምናወራው። ኦኬ እሺ። ወይ አንቺ በጣም ደስ የሚል ሰው ነው ግን የሚመጣው አንዳንዴ ላይቭ ላይ። እሺ እንዴት ላደርግ? ኦኬ ሮቴት። እሺ ሁላችሁም ይሁን ከቁጥር 5 ላይ ኦኬ፣ ራቅ ላድርገውና እንደዚህ ቀረብ ላድርግላችሁ እንድታይ። አሁንም እመቤቴ ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ። ይህች ከመጀመሪያ እኛ ዘንድ እሺ፣ እመቤት ሆይ ሶሪ፣ ይቅርታ። አሁንም እመቤት ሆይ ኦልሬዲ ስለመለመኑ ነው
የጠየቀው ቨርሳው ጠልቀኝ አወጣው። አሁንም እመቤት ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ። እሺ ይህች ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ የምጽፍልሽ አይደለም። ፍቅራችንም ይህች ናት፣ በእግዚአብሔርም ትእዛዝ እንሄድ ዘንድ ፍቅራችን ይህች ናት። ቀድሞ በሰሟችኋትም በዚያችሁ ትሄዱ ዘንድ ትእዛዙ ይህች ናት እያለ ይቀጥላል። ኦኬ ክርስቶስን አይደለም ለምንሃል ያለው እዚህ ጋ ስለዛ ስለ ቤተክርስቲያን ስላለ ሴት ነው የሚለው። ትእዛዝ የምጽፍልሽ ትእዛዝ ነው እያላት ነው። አዲስ ትእዛዝ አይደለም ግን ትእዛዝ ነው እያላት እለምንሻለሁ ብሏታል። ብራዘር እለምንሻለሁ ማለት በትህትና አሳስብሻለሁ የሚለውን ቃል ለመተካት አንተ አትተርጉም። አንተ ማን ተርጓሚ ያደረገ ቃሉ የሚለው እኮ አዲስ ትእዛዝ አይደለም የምጽፍልሽ እያለ ትእዛዝ እየነገራት ነው። አዳምጠኝ። አንተን ማን ተርጉም አለ? ይኸው እዚህ ጋር ምን ይላል? አሁን እመቤት ሆይ እርስ በእርሳችን እንዋድ ዘንድ እለምንሻለሁ እለምንሻለሁ። ይቺ ከመጀመሪያ የነበረው ትእዛዝ ነው፣ አዲስ ትእዛዝ አይደለም የምነግርሽ እንዋደድ እያለ ቀጥል ብራዘር። ምንም አንተ ብዙ እውቀቱ የለም። ቀጥል አሳይቻለሁ። ቀጥለው እሺ። ሌላስ የለም ያልከው እንደማውጣት ሲ እያላት ያለው እለምንሻለሁ፣ አዲስ ትእዛዝ አይደለም የምጽፍልሽ። እየጻፈ እያሳሰባት ነው፣ እንዲዋደዱ እያሳሰባት ነው። ትርጉምን ተወው፣ ጀስ ቀጥል። አሁን ካፈርኩ አይመልሰኝ፣ ሁላችሁም ኮሜንት ላይ ካፈርኩ አይመልሰኝ እያላችሁ ጻፉ። አንተን የማሳመን ግዴታ የለብኝም፣ ማሳየቴ በቂ ነው። አጉል ትምክህት ውስጥ ገብተህ ቃሉን እያጣመም ካልሆነ በስተቀር ግልጽ አማርኛ ነው። አዲስ ትእዛዝ አይደለም የምጽፍልሽ። ትምክህትም ከሆነ ግን ትምክህቴ ክርስቶስ ነው። አሁንም እደግምልሃለሁ፣ አንተን የማሳመን ግዴታ የለብኝም። ይሄ ካፈርኩ አይመልሰኝ ይባላል። ትእዛዝ እየጻፈላት እኮ ነው። ሌላ ጊዜ በወንድምነት አንድ ምክር ልምከርህ። ከዘፍጥረት እስከ ዮሐንስ ራእይ ሳታነብ እንዳነበበ ሰው አክት አታድርግ። አንድ ሲምፕል ቨርስ የለ ምናምን እያልክ ሌላ ጊዜ አትፎከር። እሺ ይሄ ነው አጉል ትዕቢት አዙሮ የሚጥለው ይሄ ነው። በነገራችን ላይ ይሄ በጣም ዲክሽነሪ እንግሊዝኛ ማንበብ ከቻል እንግሊዝኛውን አንብብ። መጽሐፍ ቅዱስ ላይ የሚል ቃል አውጥቼ ያሳየው በምክንያት ነው። ለምን መሰለ? ለማን ጻፈው? ለማን ጻፈው? ንገር። ሌቷኛው መልክ ጻፈው። ዋቴቨር እለምንሻለሁ ብሏታል። እያሳሰባት እኮ ፕሊስ እያለ እያሳሰባት ነው። ለምኗታል? አለመናትም? እለምንሻለሁ ብሎ እለምንሻለሁ ማለት የፍቅር ማሳሰቢያ ነው ብሏታል ወይንስ አላላትም? እኮ እለምንሻለሁ ማለት የፍቅር ማሳሰቢያ ነው። አዲስ ትእዛዝ አይደለም የምጽፍልሽ፣ ይሄ የነበረ ትእዛዝ ነው። አንተ አትተርጉም። እለምንሻለሁ ብሏታል ወይንስ አላላትም? ያልተጠየቁናል። ዝም በላ አንተ። ደግሞ ይሄ ደግሞ ከየት የመጣው እንደተኝሩ ማይክ ሚዩት የማታረግ ከሆነ አትግባ። ሰላም ቀጥል። እለምንሻለሁ ብሏታል ወይንስ አላላትም? ብሏታል ወይ አላላትም በል። አንተ የምትለው መማፀን መንበርከክ ምናምን እንደሚለው ለመተርጎም ፈልገህ ነው። ብሏታል ወይንስ አላላትም? ወንድም የአማርኛው ከጋራችን አላላትም በል። ብራዘር አሳስብሻለሁ ብሏታል አላላትም? ጽፍልሻለሁ ብሏታል ወይንስ አላላትም? ኦኬ ራስን ካወረድክ ጥሩ መፍትሄ ነው። እግዚአብሔር ያክብርልህ። እሺ በጣም በዚህ ልክ ከወረዱ ሰዎች ጋር በነገራችን ላይ ወርዶ በነገራችን ላይ መወየቱ በራሱ በጣም ስንፍና ነው። በመሰረቱ ይሄንን ቃል ለምንድን ነው ለዚህ ሰው አውጥቼ ያሳየሁት? የትኛውም ቅዱስ ሰው እንደው ፍጡርን ለምኖ አያውቅም ስላለ ነው። ፍጡርን ለምኖ አያውቅም። የትኛውም ቅዱስ የሆነ እንትን በቃ እንደው ፍጡርን ለምኖ አያውቅም ስላለ ይኸው መጽሐፍ ቅዱሱ ላይ። በነገራችን ላይ በጣም ቢግ ሰርፕራይዝ ነው። የትኛውም ፕሮቴስታንት ይህን ጥቅስ አይቶት አያውቅም። እግዚአብሔር ምስክሬ ነው የምላችሁ። አሁን ዛሬ እዚህ ቤት ካልሰሟት በስተቀር ሌላም ቀን እንደው እዚህ ቤት ካልሰሟት በስተቀር ይህን ጥቅስ በፍጹም ይህን ቨርስ አያውቁት። እሺ ቅዱስ ዮሐንስ ይኸው አሁንም እመቤት ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ አለ። ማንን ነው እመቤት ያለው ምናምን? እሱ የኔ ጉዳይ አይደለም። ይኸው ፍጡር የሆነችን በሴት አንቀጽ የተጠራችን አካል ግን እለምንሻለሁ አላት። ሲጀመር ያ ቶፒኩም አይደለም። ልጁ ግን ምንድነው ከይቅርታ ጋር ፕሮቴስታንት ወንድሞቼ የሆነ ከዘፍጥረት እስከ ዮሐንስ ላይ እንዳነበበ ሰው አክት አታደርጉ። በቃ እንደው የምታወሩት ከኦርቶዶክሳውያን ጋር ሲሆን በጥንቃቄ የተሞላ ንግግር ተናገሩ ፕሊዝ። በጥንቃቄ የተሞላ ንግግር ምን ለማለት ፈልጌ ነው? በማስረጃ ነው እኛ የምናወራችሁ። ይሄ እናንተ እንዳላችሁበት ቸርች እና አዳራሽ የሆነ ነገር ስትናገሩ ጀስት እኛ አሜን እያለ የምንቀበል አማኞች አይደለን። ስለዚህ በጣም በጥንቃቄ በማስረጃ ነው ልታወሩ የሚገባው። ሰላምታ መስጠት ለተቀደሱ ነገሮች በአጠቃላይ ሰላምታን መስጠት ይህ መጽሐፍ ቅዱስ ነው ለሚለው መጽሐፍ ቅዱስ ማስረጃ የላቸውም። በመሰረቱ መጽሐፍ ቅዱስ ማስረጃ ሳይኖራቸው ለምን አረጋችሁ ማለት ይሄ ድፍረት ይባላል ወይም ምቀኝነት ይባላል። የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቤተክርስቲያንን በመሳለማቸው
ፕሮቴስታንቱ አማኝ ሰላሙን የሚያጣ ከሆነ እንደው በቃ እንደው ውስጡ ሰላም የሚያጣ ከሆነ በቃ እንደው በጣም የሚጨነቅ ከሆነ በጣም መሰረታዊ ችግር ነው። ይሄንን በሌላ ነገር ያው መፍትሄ ሊያገኙለት ይገባል። ከዚህ ውጭ ግን ለምን አደረጋችሁት? እንደ እውቀት ከሆነ ግን አንድ ፕሮቴስታንት አማኝ እንደ እውቀት ኦርቶዶክሳውያን ይሄን ነገር ያደረጋችሁት ለምንድን ነው ብሎ ግን እንደ እውቀት ከጠየቀ እንደ ቤተክርስቲያናዊ አረዳድ ለዛ ፕሮቴስታንት ለሆነ ሰው የምንመልስለት መልስ ቅድም ያልኩትን ነው። ቅድስና በሁለት ይከፈላል። ለመጨረሻ ጊዜ ነው ደግሞ አዳምጡኝ። ቅዱስ የምንለው አምላካችን እግዚአብሔርን ነው። ይሄ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ለቅዱሳን ግን የሚሰጠው ግን ቅድስና የጸጋ ነው። ለመጽሐፍ ቅዱስ መጽሐፍ ቅዱስ የተባለው የእግዚአብሔር እስትንፋስ ስላለበት ነው። ስለዚህ ያ ቃል ቅድስና አለው። በጸጋ ቅዱሳን መላእክት፣ ቅዱሳን ሰዎች፣ የተቀደሱ ስፍራዎች፣ የተቀደሱ ቀኖች፣ እነዚህ በአጠቃላይ ከአምላካችን ከእግዚአብሔር ቅድስናን ያገኙ ናቸው። ይህ የስጦታ ቅድስና ነው። የጸጋ እንደተሰጠ ሁሉ የሚነጠቅ ቅድስና ነው። ይሄ ቅድስና እሺ። ስለዚህ እነዚህ ነገሮች እነዚህ ቅዱሳት የምንላቸው ነገሮች በአጠቃላይ አንድ ኮመን የሚያደርጋቸው ነገር አለ። ምንድን ነው ኮመን የሚያደርጋቸው? በጸጋ ቅዱስ መባላቸው። እናታችን ቅድስት ድንግል ማርያም በጸጋ ቅድስት ናት። ቅዱሳን መላእክት በአጠቃላይ በመጽሐፍ ቅዱስ ስማቸው የተጠቀሱትም ያልተጠቀሱትም እልፍ አእላፍት መላእክት በአጠቃላይ ቅዱሳን ናቸው። ቅዱሳን ናቸው። ለምን? የአምላካቸው እግዚአብሔርን መልእክት የሚላኩ የእርሱ አገልጋዮች ናቸው። እንደው እረፍት በሌለበት ምስጋና ዘወትርም የመሰገኑት አገልጋዮቹ ናቸው። ስለዚህ እነዚህ ቅዱሳን ናቸው። በጸጋ ነው ይህ ቅድስና የተሰጣቸው። ቅዱሳን ሰዎችም ልክ እንደዛው የዚችን ዓለም ጣም ንቀው ደማቸውን ስለ ክርስቶስ አፍስሰው ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰው ከአምላካቸው ከእግዚአብሔር ያገኙት ክብር ነው ቅድስና። ምሳሌ ሰጧቸው የማቴዎስ ወንጌል ምዕራፍ 16 ላይ ቅዱስ ጴጥሮስን ክርስቶስ ጴጥሮስ አንተ ንዑድ ነህ ክቡር ነህ ያለው ጴጥሮስ ስለ ክርስቶስ የሚገባን ቃል ስለመሰከረ ነው። ስለዚህ እንዲህ አይነት ክብርን ይሰጣል አምላካችን እግዚአብሔር። ከቀኖች ለይቶ ቀናቶችን ቅዱስ የሚያደርገው አምላካችን እግዚአብሔር ነው። ሰንበትን ትቀድስ ዘንድ ሁለት አድርጌ ሰጥቻለሁ ብሎ ለሙሴ ተናግሯል። ስለዚህ ከቀኖች ለይቶ ሰንበትን የቀደሰው አምላካችን እግዚአብሔር ነው። ስለዚህ እነዛም ቀናቶች ቅድስና አላቸው በጸጋ ከአምላካቸው ከእግዚአብሔር ቅድስና ስላገኙ። መጽሐፍ ቅዱስም እንደዛው፣ ቅዱሳት ቦታዎችም እንደዛው የእግዚአብሔር እንደው መቅደሱ ስለሆኑ ቅዱሳን ናቸው። ሁለተኛ ደግሞ ለአምልኮተ እግዚአብሔር እኛ ክርስቲያን አማኞች ቅዱስ ስጋውን ክቡር ደሙን ምንፈትትበት ትልቁን የቅዳሴ ጸሎት የምንሳተፍበት ያ የተቀደሰ ስፍራ ስለሆነ ቅዱስ ነው። ከአምላካችን ከእግዚአብሔር በጸጋ ያገኘው ቅድስና ማለት ነው። አለቅ ሶ ለምንድን ነው ይህ ሰላምታ በቤተክርስቲያን ውስጥ ያለው? ወይም ደግሞ መሳለም፣ መሳለም ማለት ሰላምታ ነው። ስለዚህ ለአንድ ፕሮቴስታንት እንደ ለመረዳት ያክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለምንድን ነው የሚያደርጉት ከተባለ መጽሐፍ ቅዱስ የማስረጃ ቅድም የጠቀስነው የሉቃስ ወንጌል ምዕራፍን ከቁጥር 9 ላይ ያለ የዋለ ቃል ነው። ቅዱስ ገብርኤል ጸጋን የተመላሹ ደስ ይበልሽ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብሎ ከተናገራት በኋላ እመቤታችን ቅድስት ድንግል ማርያም ምን አለች ይላል። ይህ እንደምን ያለ ሰላምታ ነው አለች። እንደምን ያለ ምንድን ነው አለች? ሰላምታ ነው አለች። ስለዚህ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ሲያቀርብላት የነበረው ነገር በአጠቃላይ ብስራቱን ከመስጠቱ በፊት ማለትም ብስራቱን ከመናገሩ በፊት ከሶስቱ ቅዱስ አንዱን ቅዱስ ወልጀልሽ ስሙንም ኢየሱስ ቻለሽ ብስራት ነው የምስራች ነው ይሄ ያንን ከመናገሩ በፊት በመጀመሪያ ሲናገራቸው የነበሩ ቃላቱ ሰላምታዎች ናቸው። እና ይህ ሰላምታ እጹብ ድንቅ ቢሆንባትም መብርሃን ምን አለች? ይህ እንደምን ያለ ሰላምታ ነው አለች። እንደምን ያለ ሰላምታ ነው። በጣም ጥሩ። ስለዚህ ሰላምታ በቤተክርስቲያናችን አምልኮ አይደለም፣ ለተቀደሱት ንግድ ነገሮች በአጠቃላይ የምንሰጠው ሰላምታ ነው። ምንም ሌላ አዲስ ነገር አይደለም። መሳለም ማለት ለተቀደሱ ነገሮች በአጠቃላይ የምንሰጠው ሰላምታ ነው። ለተቀደሰው ስፍራ፣ ለቅዱሳን መላእክቱ፣ ለቅዱሳን ሰማዕታቱ፣ ለቅዱሳን ነቢያቱ፣ ለቅዱሳን ሐዋርያቱ፣ ለቅድስት ድንግል ማርያም፣ ለቅዱስ መጽሐፉ፣ ለሁሉም ለተቀደሰው ነገር የምንሰጠው ሰላምታ ነው መሳለም ማለት። መሳለም በኢት ሰልፍ ግን አምልኮ አይደለም፣ አምልኮ አይደለም። ምክንያቱም ሰላምታ ሰላምታ ነው። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ሰላምታ ሲሰጣት አመለካት የሚል መጽሐፍ ቅዱሴ ትምህርት የለም። ቤተክርስቲያናችንም ይህን አታስተምርም። አምልኮ ጋር አይገናኝም። ይሄ ሰላምታ ነው፣ ስግደትም አይደለም። ስግደት ራሱን የቻለ ሌላ ትምህርት ነው። አምልኮም አይደለም። አምልኮም ራሱን የቻለ ትምህርት ነው። ሰላምታ መሳለም ማለት በቃ ራሱ ሰላምታ ነው። ስለዚህ ፕሮቴስታንት ወንድሞቻችን በዚህ ልክ ነው ሊረዱት የሚገቡት።
ለማለት እንፈልጋለን ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናንተ አልደከማችሁ ምን ይደከመኝ እና ስለመሸበሉ እንደና አይደለም እንወዳችኋለን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም ሰላም እደሩልን። የነገባችሁ ሰላም ዋሉልን። እንደው ፈለግዬ እንደው በጣም ከባድ ጊዜ ላይ ደርሰና እንደው መራገም ባይቻልም እንኳን የሞተውን ሰው በሕይወት ያለፈው ሰው መራገም ባይቻልም እንኳን እንደው እግዚአብሔር አምላክነት ሉተርን አፈሩ የምትመጣ ያርግበት ብለን እንራገማለን። ምክንያቱም የትውልዱን አእምሮና የትውልዱን ልቦና አደንቆሮ ነው ያለፈው በእውነቱ ማለት ነው። ምክንያቱም አቡ ሊቃውንት ምን ይላሉ? አንድ ደንቆሮ የተከለውን 100,000 ሊቃውንት አይነቅሉትም። ከባድ ነው። አሁን ይሄ በእያንዳንዱ እህት ወንድሞቻችን ልቦና ውስጥ ተተክሎ አብዛኞቹን እያጠነጠጠ እያመነፈቀን ያለውና እግዚአብሔር አምላክ ይህንን ትውልድ ይመልስ። አንተንም እንግዲህ ዘመንን ይባርክ፣ የአገልግሎት ዘመንን እግዚአብሔር አምላክ ያስረዝምል። ሆሪብል ዴቨን የዋቀዩ ውስጥ ያጅራችሱ ኦብሌ ሰኬና እግዚአብሔር ይባርክ። መልካም አዳር ያዕቆብ ልት ያርግል እግዚአብሔር አሜን። እንግዲህ በእንግሊዝኛ የተናገርካቸውን ቃላቶች ባልሰማም ወንድማችን ዘማሪ ተፈሪ ምን ማድረግ ይቻላል? መቼስ አሜን ነው የምንለው። እንግዲህ ያልካቸውን ነገሮች ቋንቋውን የሚያውቁ ሰዎች ተርጉሞ እስከሚነግሩን ድረስ ነገሩን በዓይነ ቁራኛ እየተመለከትን አሜን እናመሰግናለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ዘማሪ ተፈሪ ሳይወጣ አንድ የኦሮምኛ ዝማሬ እንዘምራለን። ሲጋለት ፈና የሚለውን ሲጋለቴ ፈና የሚለውን ዝማሬ ዝመርላቸው። እንደው ጊፍተሮች ካላችሁ አበረታቱት። ተፌ አንድ ዝማሬ ዘመረለን። እሺ። መቃባ ከንልማ ከነፉረ ቁልቁሉ ዋቀየ ጦኩ አመኔ ዋቀዮ ኒፋርፈና ሲጋላቴ ፋና ዱብሮ ማርያሜ ሲጋላቴ ፋና ዱብሮ ማርያሜ አብዴዋ ኖፍታቴ አካኩፍኔ ነፍኔ አብዴዋ ኖፍታቴ አካኩፍኔ ነፍኔ እዬ አብዴዋ ኖፍታቴ አካኩፍኔ ነፍኔ አብዴዋ ኖፍታቴ አካኩፍኔ ነፍኔ ኦሶሰኜ ስኤ አምቤሱባቴ ኦሶሰኜ ስኤ አምቤሱባቴ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ ሲጋላቴ ፋና ዱብሮ ማርያሜ ሲጋላቴ ፋና ዱብሮ ማርያሜ አብዴዋ ኖፍታቴ አካኩፍኔ ነፍኔ አብዴዋ ኖፍታቴ አካኩፍኔ ነፍኔ ኦሶሰኜ ስኤ አምቤሱባቴ ኦሶሰኜ ስኤ አምቤሱባቴ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ እዬ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ ሲጋላቴ ፋና ዱብሮ ማርያሜ ሲጋላቴ ፋና ዱብሮ ማርያሜ አብዴዋ ኖፍታቴ አካኩፍኔ ነፍኔ አብዴዋ ኖፍታቴ አካኩፍኔ ነፍኔ ኦሶሰኜ ስኤ አምቤሱባቴ ኦሶሰኜ ስኤ አምቤሱባቴ አቤዳ ካሰሎ ምርጉ ሙራ ላላና ማሃኛቴ
አቤዳ ካሰሉ ምርጉ ሞራ ዳላና ማኛቴ እይ አቤዳ ካሰሉ ምርጉ ሞራ ዳላና ማኛቴ አቤዳ ካሰሉ ምርጉ ሞራ ዳላና ማኛቴ አሚን። የሰራዊት ጌታ እግዚአብሔር ዝማሪያችን ይቀበልልኝ ይቀበልልን። ዋቀዮን ጎፍታ መጫ ፋሩኬኝ ንፋስ ይመቷል ከን ያዕቆብ ስንፋተው እግዚአብሔር አምላክ ያዕቆብ አዳር ያዕቆብ ለልት ያድርግላችሁ። የመባረክ የመፈታት የብርታት ለልት ያድርግላችሁ። አምላከ ቅዱሳን ሁላችሁንም ይባርክ። ፈለግዬ ከፍበል ተባረክ። የቅዱሳን ሐዋርያ ጸጋ በረከት፣ የነቢዩ ኤልሳ የነቢዩ ኤልያስ በረከት እጥፍ ድርብ ሆኖ በአንተ ላይ ይደር። ጠላቶችን ሺውን በግራ ሺውን በቀኝ ጣለለ። ከፍ በለኔ ጌታ። አመሰግናለሁ። መልካም አዳር። አሜን። እግዚአብሔር ያክበረልን። በሉ አሁን እንግዲህ ሁላችሁም ውጡ። የኮሜንት ሴክሽን ላይ ልብ ቅርጽ ሁሉ የተላከልን ወንድማችን ዘማሪ ተፈሪ በእውነት ዘማሪ መላእክትን ያሰማልን እና እጅግ በጣም ደስ ይላል። በርታልን። እንደው የኦሮምኛ የቋንቋ ተናጋሪ የሆናችሁ ቶች ወንድሞች ውስጥ ካላችሁ ወንድማችንን ፎሎ አድርጉት። አገልጋዮችን አበረታቱ። ላይቭ ሲገቡ ላይቮቻቸውን ሼር ኮፒ ሊንክ አድርጉ። ዝማሬዎችንም ደግሞ ሲሰሩ ደግሞ እነዛን ዝማሬዎች በደንብ አበረታቱ። በእውነት ዝማሬ መላእክትን ያሰማልን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።